ጤና ይስጥልኝ አርያም ገብረሕይወት እባላለሁኝ Welcome to our weekly session for breast cancer education in this month of breast cancer awareness which is October ዛሬ ሞዴሬተራችሁ ነኝ አርያም ገብረሕይወት እባላለሁኝ I am a registered nurse ዲሲ ውስጥ ነው የምሰራው ዛሬ የተለያዩ ኤክስፐርቶችን ይዘን ቀርበናል ለአውዲየንሶቻችን መጀመሪያ ኢንትሮዳክሽን ከመጀመራችን በፊት የአልፋ ብሬስት ካንሰር ሰፖርት ሰርቪስስ ፋውንደር ቬሮኒካ ሙሴ መጀመሪያ እሷን ጋብዛታለሁ ራሷን ኢንትሮዲዩስ እንድታደርግ አመሰግናለሁ አርያም ዛሬ ሞዴሬታችን ስለሆንሽ በጣም ነው የማመሰግነው እንደዚህም ሁላችሁንም ሊሊን አዜብን ኢትዮጵያን ስለዚህ እንትን ላይ በመገኘታችሁ ከናንተ ደግሞ በጣም ብዙ እንደምንማር እርግጠኛ ነኝ አመሰግናለሁ እኔ የአልፋ ብሬስት ካንሰር ሰፖርት ሰርቪስ ፋውንደር ነኝ በዚህ አጋጣሚ ማሳስባችሁ ይሄው እንግዲህ እንደምታውቁት የኦክቶበር የብሬስት ካንሰር አዌርነስ መንዝ ነውና ሁላችሁም ሴቶች ባካችሁ ራሳችሁን መርምሩ እንደገናም ደግሞ በዛ እድሜ ክልል ውስጥ ካላችሁ ደግሞ ወደ ሐኪም ቤት ሄዳችሁ ራሳችሁን በየአኑዋሊ ቼክ አድርጉ አደራ እንላለን ሌላው ደግሞ በሚቀጥለው ሳምንት ደግሞ ከኛ ጋር ሆናችሁ የዚህን ፕሮግራም ማጠቃለያን በዚህ ጉዳይ ተሳተፉትን እናመሰግንበት ላለፉት 8 ዓመት ደግሞ ይሄንን ድርጅት አብረውን ላቆሙት ቮለንቲሮቻችን ስፖንሰሮቻችን ምስጋና የምናቀርብበት ነውና አብራችሁ እንድትገኙ እንደገና ጋብዛለሁ እንደዚሁም እንዳትረሱ የዘንድሮ ጎላችንን እንድናሳካ ኢትዮጵያና ኤርትራን ለምንረዳው እርዳታ እንዲሳካልን abcsr.org ገብታችሁ ያቅማችሁን ሳይን አፕ አድርጋችሁ በግርም በሩጫም በወክም ደግሞ ተባበሩን ለጤናም ጥሩ ነው ይሄንን ነው ማሳስበው አመሰግናለሁ Thank you Veronica and በጣም ነው የምናመሰግንሽ በጣም ነው አድማየር የምናረግሽ as a survivor እንደዚህ አይነት foundation create አድርጎ year after year you've been working tirelessly to ወገኖቻችንን ለማገዝና educate ለማድረግ ስለዚህ በጣም ነው የምናመሰግንሽ we truly admire you ገስቶቼን አሁን ማስተዋወቅ ፈልጋለሁኝ እና የአንድ በአንድ ራሳቸውን ኢንትሮዲዩስ እንዲያደርጉ ጋብዛቸዋለሁኝ መጀመሪያ ከወይዘሮ ሊሊ አሰፋ ጀምራለሁኝ ሰላም እንደምን አላችሁ እንዳልኩ አርያም በጣም ደስ ይላል ቬሮኒካ ትመስገናለች በጣም ሁልጊዜ እንደዚህ አይነት ኮሚኒቲያችንን የሚያግዝ ነገር በኖረ ቁጥር የጤነኛ ኮሚኒቲ ሊሆን እንሆናለን አሁን ግን በቂ የለንም በፍጹም ስለዚህ ሊሊ አሰፋ ባላለው registered dietitian ነኝ ፎከስ ኮሚኒቲ ሄልት ላይ ነው ጊዜ ኮሚኒቲያችን ብዙ ባለማወቅ ብዙ ጎበዝ ሰው ያለ የተነገረውን መስራት የሚፈልግ ሰው ያለ የሚያገኝበት ቦታ ባለማወቅና ባለማወቅ እየታመምን ስለሆነ ያለድኛችንም ያን ጊዜ በድሜ ብቻ የሚመጡ ሳይሆኑ ባለማወቅ በሱ ላይ ፎከስ ማድረግ ይችል ደስ ይለኛል ኮሚኒቲ ሄልት ላይ አሁን ጊዜ ኮሚኒቲ ሄልት ላይ ነው ፎከስ more clinical አይደለም የኮሚኒቲ thank you ሊሊ አሰፋ አመሰግናለሁኝ hopefully ስለ ኒውትሪሽን ለሁላችንም whether it's for cancer or for regular health ስለ ኒውትሪሽን ለሁላችንም ለማወቅ ጥሩ ስለሆነ I look forward to this hour ቀጥዬ ወደ ወይዘሮ አዜብ ሀደራ ሄዳለሁኝ እሷን ኢንትሮዲዩስ እንድታረግ ጋብዝሻለሁ ሰላም አዜብ ባላለሁኝ Go ahead we can hear you Azeb okay ሰላም እንደምናችሁ አዜብ ባላለሁኝ by profession nurse ነኝ ለብዙ አመት እና ደግሞ the last 6 years survival ነኝ እና በሁለቱም ሳይድ በዚህ በካንሰር ያለውን ነገር አይቻለሁ ማለት እችላለሁ ግን I highly appreciate Veronica Muse who stand for others
እኔ ባለፍኩበት ሌላው አይለፍ ብላ በተነሳችው እና በመታረገው ነገር I really appreciate her all ከሷ ጋር የምትሰሩትን ሁሉ በሷ ምክንያት ደግሞ ተጠቅማችሁ you know early detection is the best thing እና early detect ተደርጎ ህይወታችሁ ኤክስቴንድ የሚደረግ ሰዎች በሙሉ ደግሞ ይሄንን ነገር በቀላሉ እንዳታዩት ማስታወቅ ፈልጋለሁኝ ለብዙ አመት ነርሶኝ ሰርቻለሁ ኦንኮሎጂ ነርሶኝ ሰርቻለሁ ሜዲካል ሰርጂካል ነርሶኝ ሰርቻለሁ በአሁን ሰዓት በዲፓርትመንት ኦፍ ቬትራንስ በቴሌሄልዝ ነው የምሰራው እና ሰፖርት ላይ ሞር አድቫይዝ ማድረገው ሰፖርት እና being open መሆን ነው እና ሁሉንም ኢንከሬጅ ማድረገው በዚህ እንትን ነው always remember you are brave braver than you believe stronger than you seem and smarter than you think thank you and ሌላው ያው support group በጣም ኢምፖርታንት መሆኑን ስለማቅ support group በቴሌኮንፈረንስ support group አለ ስለሱ በኋላ እንነጋገራለን Okay, thank you Azib. Well, definitely we look forward to the hour in more. Definitely Anchi, you have an experience where most of us haven't had meaning survivor amnish caregiver amnish na ስለሁለቱም in detail we'll have that discussion, so thank you so much for being here. Okay. And then my final guest is Dr. Ethiopia Tafara. እሷን ደግሞ አሁን ራሷን እንድትኢንትሮዱስ እንታረግ ጋብዛታለሁኝ። ሰላም ለሁላችሁ መጀመሪያ ስለጋበዛችሁኝ በጣም አመሰግናለሁ ሄራ totally proud of what you're doing አንቺም አዜብም እና ይሄ ፕሮግራም as an incentive and inspiration ለብዙ ሴቶች በጣም እንደሚጠቅም አውቃለሁ personally የነገሩኝም አሉ one phone call from someone who cares ለምሳሌ አንድ ዘመድ ነበረችኝ ካዜብ ጋር አገናኝቻቸው እስከ ዛሬ ድረስ I think diagnosis maybe 3 years ago ነበረ በቃ እንዴት አይነት አድቫይስ አንዴትም ቃል ብትሆን እንዴት በዚህ ሰዓት እንዳሳለፈቻት ነውና ይሄ ፕሮግራም በጣም የሚያስደስት and really noble ነገር ነው የምታደርጉትና easy አይደለም anything and everything helps and so can በአንድ ነገር ውስጥ ሲያልፍ so anyway any background into radiologist ነኝ I'm in the area Maryland ነው የምኖረው ምሰራውም እና ለብዙ አመት maybe about 20 years ሰርቻለሁ as a radiologist women's imaging no specialty so I did work a lot with mammography and breast imaging in general so at this current time እኔም እንደ አዜብ telemedicine ነው ማረገው and that's basically my background. Okay. Thank you, Dr. Tafara. So, መጀመሪያ ስለ breast cancer discussion መጀመር የምፈልገው ከዶክተር ተፈራ ነው ከዶክተር ኢትዮጵያ ተፈራ and it's about screening and screening mammography. ምክንያቱም breast cancer diagnose ከመሆኑ በፊት ideally it's found through screening አይደለ so at certain age ሁላችንም routine screening ማድረግ አለብን so ስለሱ ምንድነው advice ያለሽ including referrals the fact that referrals are not required to have a mammography. Okay. Screening mammogram basically it's an imaging method life-saving no and key and very important ብዙ ዲስከስ ምናረጋቸው ካንሰር ዳያግኖሲስ ከሆነ በኋላ certain stage ካለፈ በኋላ የሚመጡትም complications is because of not having early detection so screening mammogram is just the best thing you can do for your life ብዬ አምናለሁ because breast cancer is one of the cancers early ከተገኘ stage 0 በሚባለው ሰዓት ሲገኝ it's curative and now this is very important ብዙ ነገር እንትን ይጋርዳል when you do it early. So screening mammogram, what it requires is every year and set like the American College of Radiology recommendation is every year at the age of 40 screening መደረግ አለበት. You don't have to have any symptoms ምንም እንትን የላችሁም it's just a screening. How is your breast doing የሚል ጥያቄ ነውና
You go there, you get a mammogram. Baza mammogram ላይ people will look for things that can, that may suggest cancer or any other breast disease ያለበት. And now it's the imaging that will show the earliest form of your cancer. And so, but I'm important before you feel it or anything, ሊታይ ይችላል mammogram ላይ እና I can't emphasize እንዴት important እንደሆነ. It's like basically a 10 to, I don't know, 15-minute exam ቢሆን ነው እና ያንን ነገር diligently ብናደርገው እርስ በራሳችን encourage ብንደራረግ እና ብናደርገው በጣም beneficial ነው, and it's necessary. It's life saving, like I said. So screening mammogram የሚደረገው once a woman reaches the age of 40, ከዛ በኋላ every year ይደረጋል. And you don't have to have symptoms. Screening ደግሞ በአሁን ጊዜ important ስለሆነ, since breast cancer is like the second most leading cause of cancer. There's a lot of programs out there to allow you to have ይሄንን screening. So you don't really need a referral. Physician name ካለ ራሳችሁ እንትን schedule ማድረግ ይቻላል screening mammogram. So referral ምናምን አያስፈልግም. Sometimes screening mammogram can start early. እሱም ደግሞ family history of breast cancer ካለ, there's a diagnosis in mother, grandmother, sister ካለ, usually age 40 recommend የሚደረገው 10 ዓመት ከዛ በፊት ነው የሚጀመረው. So if your family had breast cancer at age 40, እናንተ you start screening at age 30. እንደዛ ነው የሚሄደው. 45 ከሆነ ያላት 35 ላይ ይጀምራል, the next of kin ማለት ነው. So that's basically what screening is. The other type, just to mention, diagnostic የሚባለው ለሁለት ይከፍሉታል usually, is the type where symptoms ሲኖርና ያ ሰው when they go for imaging or they go to see their doctor, diagnostic የሚባል ነው እንትን የሚታዘዘው. Diagnostic ማለት ደግሞ problem አለ, it's for problem solving. So patient እዛው ዲፓርትመንት ውስጥ እያለ ይታያል, ሬዲዮሎጂስቶቹም ያናግሯቸዋል, የሪዛልታቸው የኤግዛማቸው ሪዛልትም ይነገራቸዋል, and now all this is done so that faster care can be given. And so that's diagnostic. Now ለዛኛው usually you need a referral. And so sometimes things that are needed for diagnostic workup would be like if you have a lump, any breast change, pain, anything problematic by breast ስትሉ, usually it's routed to diagnostic mammogram. Okay. All right. Thank you for explaining that. ቀጥዬ ወደ አዜብ መሄድ ፈልጋለሁኝ, and this question is more from a personal experience rather than being a nurse. ስለዚህ አሁን Dr. Tefera explained the screening mammogram. So can you share with us, Anchi, as a survivor, what your experience was through the screening and diagnosis of your breast cancer? Okay, thank you, Ariam. It's a good question because that's exactly what I was doing. ሁሉ ጊዜ ስክሪኒንግ አረግ ነበረ በየጊዜው, እና ስክሪኒንግ ማድረግ በጣም ኢምፖርታንት ነው። እንዳልኳችሁ ደግሞ የኦንኮሎጂ ነርስ ኤክስፒሪየንስ ስለነበረኝ ብዙ በሽተኞች አይ ስለነበር በስክሪኒንግ ምን ያህል ተጠቀሙ እንደነበረ በየወሩ አረግ ነበረ። በየአመቱ አረግ ነበር። ሪኮመንድ የሚደረገው በየ2 አመቱ ነበር በዛን ጊዜ። ግን for some reason ሌላ ችግር ተፈጥሮ በየአመቱ ማረብኝ ምክንያት ሳይሆን እንዲሁ ሆርሞናል ቼንጅ አለ ተብሎ በየአመቱ አረግ ነበርና 2013 ማርች ላይ ስክሪኒንግ አርጌ ምንም ነገር አልነበረም። ግን ከዛ በኋላ ደግሞ 2014 ላይ እኔ ራሴ ነኝ ፋይንድ አውት ያረኩት after 8 months. ስለዚህ even though you do screening, breast checking አስፈላጊ እንደሆነ እዚህ ላይ መጨመር ፈልጋለሁ። ምክንያቱም እኔ በብሬስት ቼክ በማድረግ ነው ያገኘሁት እና አግኝቼው ሲሄድ እንግዲህ within 7-8 months, I don't know exactly, I don't know the science, I didn't get the research yet, ግን ከምንም ከ0 stage
ወደ third stage ደርሶ ነው find out ያረኩት እና ስለዚህ diagnostic tests ይሄ እነዚህ የሚያስፈልጉ requirement የሆኑ colonoscopy mammogram pap smear highly recommend አረጋለሁ ምክንያቱም ያለንበት አገር privileged አለን ኢንሹራንስ አለ ኢንሹራንስ ለሌለውም ደግሞ አንዳንድ ቦታ ፍሪ ማሞግራም አለ ስለዚህ it's important ብዬ እንትላለሁ I think ጥያቄውን መልሻለሁ ሌላ ካለ ጨምራለሁ Sure, absolutely. ጥያቄውን መልሰልሽልኛል አመሰግናለሁኝ I want to further elaborate on your answer ምክንያቱም screening is not only mammogram ወደ ዶክተር ተፈራ መለሳለሁ ግን አንቺ ጋር አንድ ጊዜ I want to follow up a question so ራሴን ያገኘሁት ስትይ ዶክተሮቻችን አንዳንድ ጊዜኛም አልፋ ብሬስት ካንሰር support services በየአመቱ ሩጫ ስናደርግ we give instruction on how to do a self check shower ውስጥ ማድረግ ቻለሽ it's highly encouraged to do it in the shower ስለሱ can you speak a little bit more about how you found it or how you were doing routine checks so people know that there's we're going አሁን አሜሪካን ሀገር like you said privilege አለን ግን not everybody has the insurance but ኢትዮጵያና ኤርትራ ያሉት ወገኖቻችን ደግሞ ይሄን ቪዲዮ ሲያዩ እንዴት ራሳቸውን ቼክ ማድረግ እንደሚችሉ ማማግራፊ available easily ስለሆነ እሱን እስኪ ትንሽ provide more detail please እንግዲህ በየወሩ especially የወር አበባ በሚመጣበት ጊዜ ጡታችን ጠጠር ይላል እና ያ ኖርማል ነው ግን የወር አበባ ካለፈ በኋላ በየወሩ የተወሰነ ቀን ወስነን like ቼክ ማድረግ ይኖርብናል እና ቼክ ስናደርግ ምንድነው በሰርኩላር ሞሽን ነው ቼክ የምናደርገው ከውጪ ወደ ጡቱ ጫፍ በኩል እና እዛ ላይ ፊልም እናደርገው ነገር ካለ በሁለት ጣታችን መሃል ፊልም የሚደረግ የአተር የምታክል ነገር ልትሆን ትችላለች እንደዛ አይነት ነገር ካየን ቶሎ ወደ ዶክተር ሪፖርት ማድረግ ይኖርብናል እና ብዙ ጊዜ ያንን ነገር ስናደርግ ተኝተን እጃችንን እንደዚህ ወደ ኋላ አርገን በመናረግበት ጊዜ እንትኑን ፖዚሽኑን እናስተካክለዋለን ተኝቶ ከሆነ ካልተኛንም ሻወርም ውስጥ ቢሆን እጃችንን እንደዚህ አርገን ሰርኩላር ቴስት በመናረግበት ጊዜ ፊል እናረጋዋለን የኔ የጡቱ ጫፍ አጠገብ ነበረ እና ሞር የጡቱን ጫፍ ሞር ከለሩን ቼንጅ አርጎት ስለነበር ያው በነርሲንግም ፕራክቲስ ስለማቀው I was sure there was something going on እና እንግዲህ የእንትን ሆርሞናል ስለነበረ የኔ እንትን የተባለው ሆርሞናል ስለነበረ የኔ እንትን የተባለው እንትን የኔ እንትን ያሉት ፋስት ነው ያደገው ነው ያሉት እና ፋስት ስላደገ ነውና እኔም እንዳየሁት ከሆነ ኢሚዲየትሊ እድገቱ ጨምሯል እና ከእድገቱ ከመጨመር ሌላ ምንድነው ከዛ በፊት ያልነበረኝን ድሮ ሩጫ ምናምን ሮጣለሁኝ ይሄን ያህል ላይክ ማራቶን ምናምን ሳይሆን ዝም ብዬ ላይክ ዋኪንግ ሩጫ ምናምን እንትላል ግን ከ2 ማይል በላይ መሮጥ ያቃተኝ መጣ ሾርትነስ ኦፍ ብሬዝ ማምጣት ጀመረ እና እንደዛ አይነት ሲምፕተሞች ብዙ ጊዜ የለውም ግን ለየኔ ጊዜ እንደዚህ አይነት ነገር ነበረውና የሆርሞን ኢምባላንሱ ነው ያንን ያመጣው ነው እንግዲህ ተሰጠኝ ኤክስፕላኔሽን እና ግን ቴስቱን እንግዲህ ብዙ እንትኖች ላይ ይገኛል አሁን ኢትዮጵያን ኤርትራንም ያሉ ሰዎች ጉግል ማድረግ ይችላሉና ጉግል አርገው ቴስቱን አይተው ፕሪንት አርገው ማስቀመጥ ይችላሉ ያንን ለማድረግ Okay.
Thank you. በጣም አመሰግናለሁኝ። ዶክተር ተፈራ ወደ አንቺ አንድ ጊዜ ልመለስና አሁን you emphasize በየዓመቱ ኢምፖርታንት እንዴት እንደሆነ አዜብ ደግሞ ዲስከስ እንዳረገችው በየዓመቱ ቼክ እያረገችም in between those 2 years I mean in between the screening ራሱ አገኘችው. Can you talk a little bit about the importance of both, having both of them done in not only one? Yeah, I think በጣም ጥሩ point ነው አዜብ ሬዝ ያረግሽው because we have to use all that we have ይሄንን cancer beat ለማድረግ እና ሁሉም የራሱ benefit አለው. Physical exam, of course, we're always with ourselves. ስለዚህ ግዴታ ማድረግ እንችላለን self check ማድረግ እና አዜብም እንዳለችው በየወሩ ስናደርገው we become familiar with our own breast. ምን አይነት because breast ዝም ብሎ smooth ነገር አይደለም በጣም lumpy bumpy ስለሆነ each month that we know, we recognize our own bumps. And now, one more thing I just wanted to add, sometimes period manaman pain sinor kabad no examine marek. So maybe about 2 weeks after your period, if you do it, swelling yordal, and you have the ability to feel more. And now, bazan saat, you get used to your normal nodularity in the breast. Nothing shlayet yalle nagar kalle, minimum aynet question, just always have it checked because በጣም ቀላል ቴስት ነው በጣም በቀላሉ ሪዛልቱ ሊገኝ ይችላል. So what happens is the screening like sometimes we don't see all cancers anyway ቢኖርም because it's not an easy task to do that. But mammogram ለአንዳንድ ነገር ይጠቅማል. For example, some cancers that are early like for the type of breast cancer በዳክት ውስጥ ያለ ለምሳሌ እነሱ ማኒፌስት የሚያደርጉት calcification በሚባል እንትን ነው እና these calcifications በጣም tiny ናቸው. They're like salt grains, even smaller actually. And now you can't feel them. ስለዚህ ነው ግዴታ ማሞግራም የሚያስፈልገው እና እሱን በማሞግራም ላይ በደንብ ቼክ ያደርጋል. That's one of the most important advantages of a mammogram, that you can detect early cancer በcalcification የሚመጣ while it's still in the duct and not spread. So ሁለቱም it's like they help each other. To do your physical exam, another way of checking your breast. The mammogram demo, another way. We can see lumps in the mammogram that you may not feel. But nodular breast kallen, we may not always be able to tell what's normal and what's abnormal. And here's where every month scenario, it helps us to do that. But even sometimes, but nodular kona kabad liyon ichilal na. The mammogram can help to pick these out and now retrospectively, there is something there. One thing to note is cancer tinish kadega, most lumps in our breasts and examine scenaragacho, they move around. They're not like stuck in one spot. So if you're doing your exam and something is not moving, then that's the time to really go and get checked. Get checked for everything that comfort my set. But most of all, if it's something that's new, ወይንም የነበረው ሲያድግ ወይንም ያ spot እንትን move አላረግም ሲል with your exam as you move around your breast. So both are extremely necessary, and early prevention is part of the workup. You get your mammogram, you do your self breast exam, equally as important, and then your clinician does your exam as well once a year when you go the physical. Thank you. And thank you for being very specific. Much exam self-examination. So you described it in correlation back period gar. Again, menopause لدرسوا سوتش. When do you recommend they should do their self-check? Okay, for them it's also easy. You just pick one date. It doesn't matter. Doesn't matter. Okay. Just changes ብዙ ስለሌሉ. Okay, first of the month I'm going to do my breast exam. Because every time on the first and you do that. So you just pick any date in the month and do it. Okay, thank you so much. We want to make sure ሁሉንም question address ማድረግ እንዳለብን or everybody that's watching this. By the way, ለተመልካቾቻችን I would like to say that የዛሬ ኤክስፐርቶቻችን they're going to be taking questions. So ጥያቄ ካላችሁ ወይ በፌስቡክ ፔጅ ላይ ወይ ዩቲዩብ ፔጅ ላይ ጥያቄያችሁን አስገቡና እሱን ፔጅ ማኒተር የሚያደርግ ሰው አለ. We'll be able to address your questions towards the end of the program. ስለዚህ ጥያቄ ካላችሁ please submit your questions. Dr. Tafara, I think you wanted to say something?
I know, I was trying to remember, but treatment, but breast exam, it kind of slipped me. Okay, that's okay. Yeah. We'll come back to you. Okay, sure. So አሁን ደግሞ ስለ ወደ the registered dietitian ሊሊ አሰፋ መሄድ ፈልጋለሁኝ ምክንያቱም አሁን we're here አራተኛ ሳምንታችን ነው we're talking about screening, diagnosis, treatment እና diagnosis እና treatment and post treatment our ability to make it through or survive through the treatment and it has a lot have to do with our nutrition, our how healthy we are, exercise, food intake. ስለዚህ ሊሊ መጀመሪያ ወደ አንቺ ልምጣና እስኪ ስለ nutrition generally not necessarily associated with cancer ስለ nutrition እስኪ ትንሽ ትምህርት ስጭን nutrition basically ለሁሉ ሰው ጥሩ ጎጂና ጥሩ አንድ ነው ብለን እናስባለን ግን አንዳንዴ ከሰው ሰው ይለያል cancer patients እና healthy ሰዎች የሚያደርጉት ነገር ለየት ስለሚል cancer focused ሆኖ ግን መጀመሪያ let's say ያዛችሁ ሲባል የመጀመሪያ ኢንስቲንክት ሞራልሽ ራሱ ይወድቃል ያንቺ ጥፋት ይመስልሻል ሰው ብሌም ያደርጋል አንዳንዴ ምን አድርጌ ሆኖ ልትይ ትችላለሽ አበላሌ ነው ወይ እጠነቀቃለሁ ጥንቅቅ ያለ ሰው ሊይዘው ይችላል ስለዚህ መጀመሪያ as a nutritionist ራሱ ሰው ካንሰር ማድረግ ቢኖርብኝ ጎብዙ እናንተ ጥፋት አይደለም ታሸንፋላችሁ መንገድ አለው ሁሉም ነገር መንገድ አለው የምትችሉትን የኛ ኃላፊነት የኛን ሰውነት ይሄ አንድ ፊዚካል ቦዲ ነው እሱን ከጻነት ጀምሮ ልጆችም ካሉን እሱን እናስተምር መጠበቅ ኃላፊነት ነው በመንችለው እና እኔ እንዳንቺ አይደለሁም ልዩ ልዩ ነን ሁላችን ያለንን ግን to the best of our ability መጠበቅ ነው ስለዚህ ኒውትሪሽን መጀመሪያ የገባውበት ለዚህ ነው because ስትጀምሪም ለመጠንቀቅም ተጠቀሚበታለሽ ለመዳንም ተጠቀሚበታለሽ ብዙ አይነት መንገዶች አሉት የሚጠቅመን በህይወታችን ግን የሚጠቅመንን አሃል አናቆም እና ሁላችንም በየቦታው ነው የምሰማው ብታይ እኔ አሁን ትንሽ የወይት ችግር ካለኝ ሰው ሁሉ ይነግረኛል እንዴት እንደምከሳ ሰው ሁሉ ይነግረኛል እንዴት ብላክስ እንደምቀንስ የተገኙት መድኃኒቶች የሀገር ውስጥ የዚህ ሀገር ሁሉ ሰው ያውቃል ግን ትምህርት ሲስተም ውስጥ በደንብ የለም እንደዚህ የሚያሰራጭም ፋሲሊቲ የለንም ጊዜ ስለዚህ ብዙ ሰው የእውነቱን አያውቀውም ልክ ታመምሽ ስትባይ መጀመሪያ ኢሞሽንሽን አድነሽ ራስሽን አጠንክረሽ ምን አድርጌ ነው የጤንነት መብል የምበላ ውስጥ ይገባል ለሰው ሁሉ ልጅ ለአብዛኛው ጤንነት መብል የሰውነትሽን ፍላጎት የሚያስፈልገውን ነገር ማሟላት ካርቦሃይድሬቶችን ማለት ካሎሪ ኤነርጂ ቤንዚን የሚሰጡሽን ታሟኛለሽ ከቤንዚኑ ጋር አልፎ ደግሞ እያንዳንዷን ለማሰራት የሚያስፈልጉ ቫይታሚንስ ሚነራልስ አሉ እነሱ መሟላታቸውን ታያለሽ ከዛ የተረፉ ደግሞ ኢሚዩን ሲስተማችንን ሊያግዙ የሚችሉ አንዳንዴ በጥናት አንዳንዴ በምናልባት ያሉ አሉ የማይጎዱ ከሆኑ እንደሱ አይነት ነገሮችን አበላልሽ ውስጥ መጨመር አድቫይስ ይሆናል ትሪትመንት ከመጀመሩ በፊት ከተጀመረው በኋላ ደግሞ ያቅልሽልሻቸዋል ይደክማቸዋል ብዙ አይነት ችግሮች ሌላ ሊመጡ ሲገኝ ደግሞ ካንሰሩ ምን አይነት እንደሆነ አታውቂም አንዳንድ ጊዜ ትሪትመንቱ አንዳንድ ሚነራልስ ለምሳሌ ካልሲየም ወይ ማግኒዚየም ወይ ፎስፈረስ አፌክት የሚያደርግበት ጊዜ ይመጣል ስለዚህ እንደሱ አይነት ሰፕሊመንት ያስፈልጋቸው ይሆናል በዛም ላይ ደግሞ አፕታይት አንዱም በተቻለ መጠን በጣም መጥፎ ነገር እንደው ቋቅ እስኪላቸው ሳቹሬትድ ፋት ቅቤን ጠጣና ስኳር ስንበላ እንውል እስካልሆነ ድረስ የተመጣጠነ ነገር ጋራ የሚችሉትን በልተው የጎደለውን በሰፕሊመንት እና ራሳቸውን መጠበቅ ላይ ነው ኪሞ ላይ ወይ ትሪትመንት ላይ ከዛ በኋላ ግን በአጠቃላይ ከተቻለ ፍራፍሬና የአትክልት ነክ ነገር ላይ መሆን ጊዜ ለካንሰር ሰርቫይቨር ወይ ለካንሰር ፔሽንት ይጠቅማል because የሚያስፈልጉን ቫይታሚንስ በግዴታ ሰውነታችን ያለነሱ የማይነቃነቀው ቫይታሚንስ ሚነራልስ አሚኖ አሲድ ካርቦሃይድሬት ልዩ ናቸው ለእያንዳንዱ ሰው ማያውቃቸው ካለ ኢንዲቪጁዋል ማስረዳት ነው እንጂ
የሚችለው ማለት ነው። አሁን ግን አስፈላጊ ሆኗል ለሰውነታችን እነሱን እንወስድና የፕላንት ቤዝድ ዳይት ግን እነዚህ ፋይቶኬሚካልስ አሁን በልጅ እድሜ ይሆናል ለኔ በግራጁዌት ካሮክ በኋላ ነው ፋይቶኬሚካል የሚባለው ኮንሴፕት የመጣው። ስለዚህ እነሱ በደንብ ይጠቅማሉ። ምክንያቱም በሪሰርች በምን ብዙዎቹ ኢንፍላሜሽን ሰውነታችን ሲቆጣ ያለውን ነገር የማሻሻል አንዳንድ ነገሮች ለካንሰርም ለልዩ ልዩ በሽታ የሚያግዙ አይነት ነገሮች ስላሏቸው ውስጡ ፋይቶኬሚካልስ የሚባሉት ለፕላንትስ ውስጥ ፕላንት ቤዝድ ቢሆን ይመረጣል። ፕሮቲን በጣም ኢምፖርታንት ስለሆነ ደግሞ ትሪትመንት ላይ የስጋ ፕሮቲን ከሆነ የሚወደው ሰው ሊን ፕሮቲን ወይም ቺክንን ወይም ከቬጅቴብልስ ከሆነ ከቢንስ ከባቄላ ዘር ከሽምብራ ዘር አይነት ፕሮቲናቸውን አሟልተው በተቻለ መጠን የአትክልት ዘር ቢያደርጉት ጥሩ ነው ለጤንነትና ኢሚዩኒቲ ቡስት ለማድረግ። በአጠቃላይ አትክልት ዘር ማድረግ ፕሮቲንም አለማነስ በጣም ኢምፖርታንት ስለሆነ ኤክሰርሳይዝ ማድረግ፣ እንቅልፍ በደንብ መተኛት፣ ጃራ ለማጨስ፣ መጠጥ አለመጠጣት መጥፎ ናቸው የሚባሉ ሰውነችን ሊጎዱ የሚችሉት ነገር በሙሉ አሁን በደንብ ጠባቂ መሆን አለበት። እስክትድኝ ድረስ ከዚህ ፈተና እስኪወጣ ድረስ ሰውነታችንን መጠበቅ አለብን። ግን እንዳልኩት ለመጠበቅ ቬጅቴብል መብላት ጎመን መብላት ካቃታቸው ዳቦና ጃም ከአንድ ስላይስ ቺዝ ጋር ሆነ ከተቻለ ቅባት ከተጠቀሙ ኦሊቭ ኦይል ቢሆን ደስ ይላል። እሱንም አይካሉ ትንሽ ቅቤም ነገር ችግር የሚመጣው ሁለት በሽታ ካንሰርም ኖሮች ብላድ ፕሬሸርም ካንሰርም ኖሮች ስኳር ካንሰር ኖሮች ሊቨር ኪድኒ ፕሮብለምስ ካሉ then ይሄን አትሰሩ ይሄን ትንሽ ትሪትመንት ይበዛባቸዋል። አለዛ ግን መጀመሪያ ላይ በልቶ ራስን ካዳኑ በኋላ ደግሞ ሄልቲ ዳይት ውስጥ ገብቶ ላይፍ ስታይል ትንሽ ቀየር ማድረግ ያስፈልጋል። ዲቴል የሚጠይቀኝ ሰው ካለ በጣም ጀነራል ነው። Yeah, so no, actually you did an excellent job of overview ሰጥተሽናል በደንብ from every aspect. So let's talk about አሁን ስለ ካንሰር ትሪትመንት ላይ ያሉ ሰዎች ኪሞቴራፒ for example ሲወስዱ ያው እንዳልሽው መብላት ያቅለሸልሻቸዋል፣ ሊያስታውካቸው ይችላል፣ ብዙ ነገር ሆዳቸው ውስጥ ለመያዝ ላይችሉ ይሆናል። ሁለተኛ ነገር ደግሞ ኪሞቴራፒ እንደምናውቀው ሲስተሚክ ስለሆነ ካንሰሩንም ሲገል አንዳንድ ጊዜ ጥሩንም ሴል ይገላል። ስለዚህ ኢሚዩን ሲስተማችን ዊክን ይሆናል፣ ኢንፌክሽን ሰሰፕተብል እንሆናለን። ስለዚህ ለኛ በባህላችን የምንወዳቸው ነገሮች አሉ አይደለ? አንዳንድ ሰው እንጀራ ሳይበላ ማደር አይችልም። አንዳንድ ሰው ፓስታ በጣም እንበላለን። አንዳንድ የምንወዳቸው ምግቦች አሉ። ስለዚህ if I was a patient አሁን undergoing under chemotherapy treatment እና ኢሚዩኔን ቡስት ለማድረግ ከባህላችን ከምንወዳቸው ነገር ምን ልብላ ብልሽ as a dietitian ምን ትመክሪኛለሽ? ምን ልብላ ብትይ ሳህን እንጀራው ላይ ትንሽ ክትፎ ስጋ ያስፈልግሻል። አለዛ 3 ብርጭቆ ቢንስ ቢልልሽ ነው ወይ 2 ብርጭቆ ቢንስ ትንሽ ሊን ነገር መብላት ትችያለሽ። ጎመን ማረግ፣ ፋሶሊያ፣ የግሪን ሊፍ ነገሮች፣ ፍራፍሬ ሁሉን ነገር የምትችይውን የጤንነት ነገሮች በሙሉ ብዬ አድቫይስ አደርግሻለሁ። ምንም መብላት አቃተኝ መብላት የምችለው ፓስታ ብቻ ነው። ነጭ ፓስታ በቅቤ ብቻ ነው እና በጨው ሌላ ላቀሽልሽ ማለት እሱን ቢልሽና እንደምንም ለምኜ ቡስት ወይ ሹር በጎን እንድትጠጪ ደግሞ ሰፕሊመንት የሚያደርጉሽ ነገሮች because you have to be supplemented, you need all of them. ካሎሪ ያስፈልግሻል ማለት ቤንዚን ያስፈልግሻል። ያለሱ መክሳት ነው እንዳልሽው አፕታይት ይጎዳል፣ ሴሎች እየሞቱ ነው፣ ኤነርጂ ሌቭል ላይ ቤንዚንሽ ያስፈልግሻል። እሱ ከምንም መብል ልታገኝ ትችላለሽ። ግን ደግሞ የሚያስፈልጉሽ ነገሮች ደግሞ ቫይታሚኖች ቫይታሚን ዲ ካልሲየም አንቲኦክሲደንት ኢሲ ብዙ ቫይታሚን ላይኖር ይችላል። የምችለው እሱ ነው ካልሽኝ ማለት ነው። ሶ የሚችሉትን በልቶ ሐኪም ወይ ኒውትሪሽኒስት ወይ ነርሶች ያግዟቸዋል። በጎን ደግሞ ሰፕሊመንት መደረግ አለበት because ኒውትሪየንቶቹና ካሎሪው በጣም ያስፈልጋሉ ይሄን ሰውነት ለመጠበቅ ፋይት ስለሚያደርግ ኢሚዩን ሲስተም ቡስት ለማድረግ ለኢሚዩን ሲስተም አንቲኦክሲደንትስ ቫይታሚን ሲ ቫይታሚን ኢ ቫይታሚን ዲ ሁሉም ነገር ያስፈልጋል። አንዱ ካንዱ ዚንክ ካነሰ አይረን ካነሰ
ውሃ መጠጣት ካነሰ ዲሃይድሬትድ ከሆንሽ ውሃ መጠጣት አለብሽ። ያ ሁሉ ነገር ትራንስፖርትድ ነው። ያ ሁሉ ኬሚካል ከሰውነትሽ የሚወጣው በውሃ ነው። ስለዚህ በደንብ መታሰብ ያለበት ነገር ነው። ታመምኩኝ ቤተኛው የፈለግሽውን የኔ ቆንጆ ያዘሽ ብቻ ሳይሆን ሰፖርት የሚያደርገው ሰው መብል አበላሉንም እንዴት እንደሆነ መታገዝ ያለበት። Thank you. Registered dietitian ያስፈልጋል። I totally agree. I mean, any kind of treatments in the tamen, I mean, as healthcare providers, it has to be multidisciplinary. Malet, doctor ያስፈልጋል, nurse ያስፈልጋል, nutritionist ያስፈልጋል, therapy ያስፈልጋል. ስለዚህ not only physical therapy, mental therapy. So ሁሉ ነገር አንድ በሽታ ካንሰር መሆንም የለበትም. Any disease, multiple people from every angle. ምክንያቱም እንዳልሽው ሰውነት ነው ግን የተለያየ ነገር አለውና everything ያስፈልጋል. So multidisciplinary team including registered dietitian በጣም important ነገር ነው, especially again with cancer treatment. Thank you, Lily. I want to go on to Azib. Azib ትንሽ Lily ባስ በተነጋገረችው ነገር as a patient, as a nurse, ምን advice አለሽ when it comes to making it through treatment? Okay. Making it through treatment, especially cancer diagnosis, semu rasu, just it's an evil name. Mm-hmm. When you hear that C names, already your emotion is gone. ስለዚህ በጣም መስራት ያለብን ኢሞሽናችን ላይ ነው። ምክንያቱም ቀደም ሊሊ እንዳለችው መጀመሪያ ይሄንን ባዲ ቴክ ኬር ማድረግ አለብን ያለችው። ባዲ ቴክ ኬር ስናደርግ በምግብ ብቻ ሳይሆን ዋናው ኢሞሽን ነው። ኢሞሽን፣ ስሊፕ፣ ሃይድሬሽን፣ ውሃ በደንብ መጠጣት፣ በደንብ መተኛት። ጀስት ለሊት ብቻ መተኛት ሳይሆን ቀንም ከደከመን ሪፍሬሽ ለማድረግ እንትናችንን። ምክንያቱም ስፔሻሊ በኪሞ ከሆነ ትሪትመንቱ የሚጀመረው አንቺም አርያምም ቅድም እንደጠቀሰችው ኪሞ ጥሩዎቹን ሴሎች ይጎዳቸዋል። ያኔ ነው ኢሚኒቲያችን እንትን የሚለው። ቴስት በዳችንን ያጠፋዋል። ስለዚህ ለምግብ ቴስት አይኖረንም እና እነዚህ ኮምፈርት ፉድ የሚባሉ አሉ ላይክ ሹገሪ ፉድ፣ ሶልቲ ፉድስ፣ ሞር ካርቦሃይድሬት easy to get. እነሱን መብላት ነው የሚያሰኘን ላይክ ምክንያቱም ጣዕም ስለምናጣለት ያንን ነው እንትን የምንለው። ስለዚህ ሰፖርት መደራረግ፣ ኒውትሪሽኒስት ማናገር፣ ነርሳችሁን ማናገር በጣም ኢምፖርታንት ነገር ነው። ምክንያቱም ጋይድ ያረጋሉ። ኒውትሪሽኒስት is very important at this point. ምክንያቱም ምን በላው ምግብ እና ምን ወስደው መድኃኒት የሚያመጣው ሪአክሽን ባዲያችን ላይ ኤሌክትሮላይት ኢምባላንስ ሊሆን ይችላል፣ ዲሃይድሬሽን ሊሆን ይችላል፣ የውሃ ማጣት ከእንትናችንና የቱ ጋር ባላንስ ማድረግ እንዳለብን ይነገረናል። በተለይ ኪሞ ሲወሰድ እንደ ድርቀት አይነት ነገር አለ። በጣም ከባድ የሆነ እንትን ላይ ከሚኖረው ከሌላው የበለጠ የሚያስቸግር ናውዣ ቮሚቲንግ አለ። ስለዚህ የሚስማማን ነገር የለም። ትንሽ ቶሎ መብላት ያስፈልጋል እና ኬር ጊቨሮችም ይህንን ነገር አንደርስታንድ ማድረግ አለባቸው። they don't have to force them. forcefully ብሉ ይባልና ከዛ ሲያስመልሳቸው ሲያቅልሽልሻቸው ማየት መቅመስ አይፈልጉም። የምግብ ጥላቻ ይመጣል እና ያ ሁሉ እንዳይሆን ግን ሁሉም ሰው ደግሞ ኬር ጊቨር ስለሌለው በተለይ ኪሞ የምትወስዱ ሰዎች በጣም መክራችሁ ኪሞ ከመውሰዳችሁ በፊት የሚስማማችሁ ምግብ ሰርታችሁ አዘጋጅታችሁ ቁጭ ማድረግ እና በዛን ሰዓት በምትፈልጉት ሰዓት አቬሌብል የሆነ ነገር ካለ ወደ እነዚህ ወደ ኮምፈርት ፉድ አትሄዱም። ወደ ስኳር፣ ወደ ጨው መጨመር ምናምን ያዘጋጃችሁትን ነገር ትበላላችሁ። ኬር ጊቨሮችም ደግሞ አልጣፈጠንም ካሉ ፎርስ ማድረግ ሳይሆን ትንሽ ቶሎ የሚጠቅማቸውን ነገር እንትን ማለት። በዛ ላይ ኪሞ ሲወሰድ ሐኪም የሚላችሁን መስማት። ምክንያቱም ፍሬሽ የሆነ ነገር
እንትን እንደ ሰላጣ ምናምን አይነት ነገር መብላት አይመከርም ሞር መከረው ኩክ የተደረገ ምግብ ነው ስለዚህ ሐኪሞቻችሁ የሚሏችሁንም ነገር መስማት ላይክ as ኢትዮጵያዊ as ኤርትራዊ we like ሚጥሚጣ በርበሬ ምናምን already ኪሞ ያቃጠለውን አንጀት በዛ እንዳናቃጥለው ያንንም ደግሞ ማሰብ ይኖርብናልና እንደ ዮገርት እንደ ስሙዚ ላይክ እንደ ኢንሹር አይነት ነገር ለጊዜው ነው ሲያልፍ ወደ ለመድነው ወደ እንጀራ ያው እንጀራም ኮምጣጣ ነገር አለው ወደዛ መመለስ ይቻላል እና ለሁሉም ግን በጤና ረገድ በአጠቃላይ ዳያቤቲክ ሆነ ሃይፐርቴንሽን ሆነ ሌላ ሆነ ኮምፈርት ፉዶችን እዚህ ስኳር ያላቸውን ጨው የበዛባቸውን ካርቦሃይድሬት የበዛባቸውን ከምን እንደተሰሩ ከምን እንደተቀመመባቸው ማናቃቸውን ምግቦች to begin with ቤታችን ውስጥ አለማስገባትን እመክራለሁ Thank you አመሰግናለሁ አዜብ አሁን ወደ ዶክተር ኢትዮጵያ ሂድና treatment there's different treatments አንዳንዱ ሰርጀሪ ነው አንዳንዱ ኪሞ ያስፈልገዋል with surgery or including radiation ትንሽ ስለ radiation treatment አዜብ ስለ ኪሞ ስላወራችን ስለ radiation treatment ትንሽ explain ብታረጊልን Okay radiation treatment usually high dose x-ray ይሰጣል and the reason is ያው cancer ሴሎቹን እንትን kill ለማድረግ ነው and most of the time it's given after diagnosis early cancer and beyond they give it you know after lumpectomy removing the cancer cell በዛች በትንሽ ቦታ ላለችው ከዛ በኋላ radiation therapy ይሰጣል and this is so that any remaining cell ካለ ምናልባት you know በሰርጀሪው ያልወጣ እሱን እንትን destroy ለማድረግ ነው that they get the radiation therapy so usually it's after lumpectomy sometimes mastectomy after removing the whole breast radiation therapy ይሰጣል and this is in case you know most of the time they remove everything ግን ብዙ factor ይገባበታል you know every treatment is individualized so and so mastectomy ኖሮት if they have a lot of positive lymph nodes እነሱም they may be candidates for radiation therapy so በዛ መልኩ ነው የሚጠቀሙት usually there's two types of radiation therapy that you can get radiation oncologists ናቸው ይሄንን administer የሚያደርጉት there is external beam therapy እና internal የሚባል external ሲሆን you go to the you know to the hospital and there is a beam of x-ray እንዳልኩት high dose x-ray directed towards the area of cancer breast ሲሆን ያ ወደ breast ባለበት ጋር ይሰጣሉ it's given over you know a number of sessions የተወሰነ session ይኖረዋል የሚያደርጉበት so that's what that is the other kind the brachytherapy የሚባለው ደግሞ it's more targeted and what they do is they administer instead of just sending beams they put them in like little pellets concentrate the radioactive material እና እዛው breast እንትን ውስጥ ይከቱታል two ways that they do it just to give a brief overview ሁለቱም post surgery ነው so they use a small tubing catheter and they direct it toward one way they direct it ይሄ breast cancer እንትኑ lumpectomy የተደረገበት ጋር እና ያን catheter እዛ secure ያደርጉትና you go sometimes it's given twice a day over a week you go to the suite and እቺን ፔሌቶቹን በዛ በካቴተር ውስጥ ኢንጀክት አድርገው ካቪቲ ውስጥ ያስቀምጡታል ማለት ነው over 5-10 minutes ከዛ በኋላ እንደገና ይወጣል and then you go back and you keep doing it the other way of doing brachytherapy is multiple small catheters cancer area ጋር ያስገቡና in the same way እንደገና inject ያደርጉታል this radiotherapy so it's more targeted towards that and now who gets what የሚለው ደግሞ it's another discussion you know that they arrive at that decision of who gets what የሚለው ላይ and now it's that's basically what the radiation therapy is in terms of the side effects I don't know በኋላ ላይ እንመጣበት ከሆነ I actually that was going to be my follow-up question was
side effect now. Some people are worried about the amount of X-ray. You said high dose X-ray. So side effect now with the amount of radioactive in our system, because I think there's a conception we need to clarify or educate people. Yes. Well, first I want to say that the side effects, short-term and long-term, you know, that you would get with any kind of treatment. So with radiation therapy, you can have, you know, weakness, your immune system is down, infection to gut, but the main thing is radiation therapy benefits so much outweighs the risks that they recommend it and do it. It's really necessary. If you don't do the radiation, you know, having radiation after lumpectomy, it said that it decreases your recurrence or incidence of future cancer by about 33%. So, but significant benefit allo. And so you want to do that. So long-term, what you would worry about is shortness of breath, anytime you get radiation somewhere, but tough you can get fibrosis of the lung, for example, you can give you cough, you can get chest pain from it. And this kind of can happen about 2 to 3 months after you receive the radiation therapy. And ሌላ ደግሞ side effects የሚኖሩት radiation you can get darkening of your skin, you can get skin changes, you know, maybe it will be, you know, dimpling or just fibrosis ይሆናል. So those are the things. But you know, most of it after you do it, after 2 weeks, all the short-term symptoms that you feel after the radiation therapy usually disappear, but everybody is different. So that's the whole thing. That's the, you know, the benefit and then the side effect. The other thing that you worry about, or some people worry, will I get cancer from the radiation? But it's possible, but risk really small now. And now the type of cancers that you can get is related to the effects of the radiation to your body. So things like sarcomas, where the connective tissue radiation can be affected, and sarcoma type cancer develop marag ይቻላል. The other thing is, especially in people who smoke, lung cancer and also bone cancer. So these are the risks, but they're very small, very small, very small. Okay. Is there anything people should do to care for themselves while receiving radiation therapy? To care for themselves, a lot of the things Lilina, as even mentioned, the main thing is diet, because you'll be, you know, immunocompromised. So but I'm important, you know, to build up with all the good foods that they talked about. Sometimes your skin is very sensitive, and now you watch the kind of soaps that you use, harsh and daihonu, and you know, you just take care of yourself in that manner. Diet lela, there's really, that's the main part, diet, and then also keeping yourself, you know, kind of isolated for a while you're on treatment, kalela soga, because your immunity is down and not tolerance low ስለሆነ ከብዙ crowd ጋር ለመሄድ, especially days, you know, after 2 to 3 weeks yakil, it's better to just, you know, keep yourself sort of isolated, not go to big crowds. That's one of the other things I wanted to say. Leila demo with regards radiation, once you have your radiation therapy, you're not radioactive or anything. Some people think, you know, what happens? Do I keep that? You know, so. And now you can rest assured there's no such side effect yet. If you're having external radiation, as though you finish it and it's in the radiology suite. If you're having the brachytherapy, they remove it after each therapy. So you're free to, you know, go about your business without fear. Okay. All right. Thank you so much. Yeah, I mean, I think over the last 8 months, and COVID pandemic, people that have comorbidity, where you want a issue that makes them immunosuppressed,
ያው ለኢንፌክሽን ሪስካቸው ሃይ ስለሆነ በጣም መጠንቀቅ አለባቸው። so whether it's during COVID time or cancer treatment, high risk ሰዎች they have to take extra precautions. So thank you for mentioning that point. አሁን ትንሽ እስኪ I think we did good on overall cancer treatment when it comes to the body እና ስለ emotional support መጨመር ፈልግ ነበር እሺ አሴብ absolutely እንትን ራዲዬሽን ላይ ትንሽ መጨመር የፈለኩት ምንድነው እኔ ራዲዬሽን ቴራፒ አድርጌያለሁኝና ራዲዬሽን ቴራፒ ስናረግ በጣም ለትንሽ ሰከንድ ነው እና ለትንሽ ሚኒት ነው ላይክ ብዙ አይፈጅም እና we take it lightly እኔ ከራሴው ትምህርት ነው I was working እና ከስራ በኋላ ነው እየሄድኩ የምወስደው ራዲዬሽን ግን የሚሰጠን ድካም ቀላል ድካም አይደለም to the point like የበላሽበትን ሳህን ማንሳት እስኪያቅትሽ ድረስ ሊደክምሽ ይችላል በቃ ምንም ነገር ለመስራት ስለዚህ don't take it lightly take enough sleep eat well እና ኢቲም እንዳለችው ዶክተር ኢትዮጵያም እንዳለችው make sure not to go to crowds በጣም ኢምፖርታንት ነገሮች ናቸውና ሜንሽን ሳላረጋቸው ማለፍ አልፈለኩም ሌላው ነገር darkening of the skin ብቻ ሳይሆን ከሰከንድ እስከ 3 ዲግሪ በርን ሊያጋጥም ይችላል ግን quickly ነው ሂል የሚያረጋው ስለዚህ አላርም አትሁኑ ነገር ግን ኢንፌክሽን እንዳይጋለጥ እና ደግሞ የምትጠቀሙትን ቅባት ወይም ደግሞ ሳሙና ዶክተር ኢትዮጵያ ሜንሽን እንዳረገችው በጣም መጠንቀቅ እንዳለባችሁ እንደውም በሳሙና አለመታጠብ ይቀላል ምክንያቱም ስኪኑን ራፍ የሆነ ሳሙና ከሆነ ስኪኑን ያነሳዋልና እዛ ላይ በጣም ማለት ያስፈልጋል አንዳንድ ጊዜ መጀመሪያ የታዘዘው ራዲዬሽን አልበቃ የሚበቃ ካልመሰለ ይጨመር ይባላል ግን ያ ሪሰርች ያመጣው እንትን ነው አንዳንድ ሰው ግን ስኪን ቼንጅ ስለመጣበት ወይም ስኪኑ ስለቆሰለ አይ የሚጨመር የሚባለው ይቅርብኝ ይላል ግን it's good to be then in your emotion in your mind ያ ያስቀራችሁት ነገር ሌላ ቀን እንቅልፍ እንዳይነሳችሁ it's better to take the doctor's advice so that's it absolutely thank you በጣም ጥሩ point and I just want to add again I want to tie it back to current state ምክንያቱም ይሄ covid ሁላችንንም ሳይንቲስት አድርጎናል the public is listening to a lot of opinions ግን one thing understand ማድረግ or አዜብ እንዳለችው መጨመር የምፈልገው as an example is just like covid science is not black and white evolve የሚያደርግ ነው ሁላችንም የተለያየን ሰውነት የተለያየ ሪስፖንስ ነው ያለን ስለዚህ ዶክተሮቻችሁ halfway through treatment እንደዚህ የጥሩ ነገር አይደለም ይሄን adjust ማድረግ አለብን ካሉ don't take it as if they don't know what they're talking about take it as if them ማለት individualize ነው የሚያደርጉት መድኃኒቱን ዝም ብለው ከመጽሐፍ አውጥተው እናንተ ላይ ከመለጠፍ የእናንተን ሰውነት የእናንተን ሪስፖንስ አይተው እንደዚህ adjust ማድረግ አለብን ካሉ they're individualizing your care it has nothing to do with them not lacking knowledge ስለዚህ እንደሱ አንዳንድ ጊዜ ሰማለሁኝ እንደዚህ ብለው ነበር አሁን እንደዚህ ያሉኝ የሚያወሩትን አይሰሙ ምናምን ይባላል ግን actually it's completely the opposite of that they're paying attention to your body so አዜብ እንዳለችው halfway through adjust ማድረግ ካለባቸው ጥያቄ መጠየቅ ጥሩ ነው ግን don't feel paranoid or discouraged by that adjustment Azim, did you have a comment? No. Okay, thank you. So, Leila, treatment and nutrition comment kalele, maybe we can talk a little bit about emotional support. Again, I want to give you guys opportunity if there's anything that I miss asking. Lily, anything from you?
ጥያቄ ስለ በርኑ ointment አለ ማድረግ ይቻላል ointment or is it against ይጎዳል treatment like vitamin E or some ointment and radiation በኋላ ምንም ባይደረግ ይሻላል ወይስ ከኤክስፒሪየንስ ከዶክተርስ አድቫይስ የዶክተርስ አድቫይስ ብዙ ጊዜ ነው ምንም አይነት እንትን ኦይንትመንት እነሱ የሚፈቅዱት ኦይንትመንት አለ የሚታዘዝ ከሱ ሌላ ኦይንትመንት አታርጉ ነው የሚባለው ግን እነሱ የሚፈቅዱት ኦይንትመንት ሰልፋዲን የሚባል ኦይንትመንት ነው ሰልፋዲኑን አፕላይ ባረገ ቁጥር the top part of your skin get off ያረጋል ይነሳል ስለዚህ ፔሸንቶች ብዙ ጊዜ እንግዲህ ይሄን የምናገረው ከኤክስፒሪየንስ ነው ብዙ በሽተኞች ያየሁት ኖ ሰልፋዲኑን አታርጊብኝ ይላሉ ግን it's the dead body let it go ሰልፋዲኑን አርገን እና የሚፈቀደው ኦይንትመንት ብዙ ጊዜ ሰልፋዲን ነው ዲፕ የሆነ ከሆነ ቫዝሊን ጎዝ አንዳንድ ሐኪሞች ይፈቅዳሉ ብዙዎቹ ግን against of it ናቸው ምክንያቱም ቫዝሊን ጎዝ ከራዲዬሽኑ ጋር ሪአክት የሚያደርገው ነገር አለው ብለው ስለሚያምኑ እና make sure to follow their direction even though it's painful ሰልፋዲኑን አንስቶ ከዛ በኋላ ክሊን ሲደረግ it's so painful make sure to take your pain medication at least 20 minutes before you do your wound dressing that's why they give you pain medication that's not addictive pain ባላችሁ ጊዜ የምንወስደው pain medication addiction የሚያመጣ አይደለም whatever it works pain medication ወስዶ ድሬሲንግ መስራት ይቻላል ምክንያቱም it's a sensitive tissue it's painful nerve endoችን ስለሚነካ it's painful Thank you Lily for that question and Azib for the answer again I think this also connects to emotion ምክንያቱም the darkening of the skin any kind of deformation has to do with image which affects us mentally more than anything so from an emotional perspective as you can ጀምራለሁኝ because you have a support group that you facilitate monthly I think በስልክ as a group and maybe Veronica ተዘጋጂ because I might come to you about this question so from a support group perspective for people going under treatment or are survivors ምን advice ትሰጫለሽ ያው በእንደዚህ አይነት ነገር ስናል ብዙ ጊዜ ማንኛውንም አይነት ክራይሲስ ነው ምለውኔ እንደዚህ አይነቱን ጆርኒ ስናልፍ we not invited ፈልገን ያመጣነው ነገር አይደለም ግን ማለፍ ያለብን ነገር ነው እና the first thing የመጀመሪያው ነገር መሆን ያለበት አክሴፕት ማድረጉ ላይ ነው በጣም እንትን ማለት ያለብን ምክንያቱም ማንንም ሌላ ሰው አክሴፕት ሊያደርግልን አይችልም በቃ ይሄ መንገድ ነው አሁን ለምሳሌ እኔ ካለሁበት ቦታ ተነስቼ አርያም ያለችበት ቦታ ለመድረስ መሄድ የምችለው በ95 ብቻ ከሆነ በቃ ሌላ አማራጭ የለኝም 95 እንጂ ነው የሚሄደው ስለዚህ በአይሮፕላንም ሄድኩ በመኪናም ሄድኩ በእግሬም ሄድኩ 95 ነው የሚወስደኝ ወይም አርያምን ማየት ነው ምርጫዬ ወይም ደግሞ አለማየት ነው እና for example ነው እንግዲህ እንትን ያልኩትና ያቺ ችግሯ ካለፈች በኋላ ያለውን ኑሮ ለመኖር ከፈለግን ችግሩን በመንመርጠው መንገድ መውሰድ ነው ያለብን እና ያንን እንትን ለማለት ሌላ ሰው ዲሳይድ ሊያደርግልን አይችልም እኛው ነንና ከተቀበልነው በጣም ይቀላል ስንቀበለው ሰው ኢንቮልቭ እናረጋለን ሰፖርት የሚያረጋን ሰው እንፈልጋለን ሃይድ አናረጋውም
በዚህ በኩል እንዴት ላርገው እንላለን መንዳት ማልችል ከሆነ አርያም ጋር ለመድረስ ሚነዳልኝ ሰው ፈልጋለሁ ገንዘብ ከሌለኝ ገንዘብ ጠይቃለሁ ኡበርም ቢወስደኝ ስለዚህ የሚወስደንን መንገድ መፈለግ አለብን ያ ኢሞሽናችንን ስቴብል ያደርገዋል እና ሰፖርት ግሩፕም እንደዛው ነው ብዬ ነው ማስበው ምክንያቱም እንነጋገራለን ማለት ነው ብቻችንን ምንም ልናረጋው አንችልም ደግሞ ዘመድም ሆነ ጓደኛም ሆነ በዚህ ጊዜ ካልሆነን ምችል ይሆነን እና ሃይድም ብናረጋው ደግሞ at the end of the day when I'm dying አዜብ ሞተች ሲባል ምን ሆና ሞተች ካንሰር ይዟት ነበር ሞተች እና at the end of the day the story gonna come out ስለዚህ why you hiding and burn yourself just take it out እና እንደውም ሌላም ሰው ይማራል ከዛው እኛ በበረታን ቁጥር ደግሞ ቤተሰቦቻችንን ልጆቻችንን ጓደኞቻችንን እናበረታለን እኛ ሳንችለው ስንቀር ደግሞ ሳንቀበለው ስንቀር ሌላውም ሊቀበለው አይችልም እርግጥ ለሁሉም ሰው መነገር የለበትም ግን ስፔሲፊካሊ ሊረዱን ለሚችሉ ሰዎች መነገር አለበት እና ሰፖርት ግሩፕ ስፔሻሊ በዚህ ሁኔታ በዚህ ጆርኒ ያለፉ ሰዎች ናቸውና በ95 እንዴት እንደሚከድ የሚያቀሰው 95 እንደዚህ አርገሽ ብትጂ አርያም ጋር ትደርሻለሽ ብሎ ይነግረኛል ስለዚህ ሰፖርት ግሩፕ ልክ እንደዛ ነው ሲምፕል ላርገው ብዬ ነው እንደዛ ነውና ያው ወሬ ለማውራት ወይ እንዴት ሆነች ለማለት ሳይሆን እኔ በዚህ ነው ያለፍኩት ለምሳሌ እኔ 4 ወር ሙሉ ፒታና ሐመስ ነው የበላሁት 4 ወር ሙሉ ሌላ ነገር ምንም ቶለሬት ማድረግ አልችልም ነበር ግን ሰውነቴ አልቀነሰም እንደሰው ምን አላለም how come you live with pita and bread ይለኛል ሐኪሜ every day you have to go out and eat ግን መብላት አልቻልኩም እና whatever እስኪያልፍ ድረስ በተቀበልነው ነገር ዋናው እዚህ ላይ ሜንታል ላይ ነው መስራት ያለብን በቃ I accept it ይሄ ነው መንገዴ አልፈዋለሁ እስካልፈው ድረስ ደግሞ ምችለውን በሙሉ አደርጋለሁ ብለን that's the first part ኢሞሽናችንን ስቴብል ያደርገን የሚችል I highly encourage prayer ምክንያቱም አሁን ለምሳሌ ቶዮታ መኪና ካለን ቶዮታ ዲለርሺፕ ወስደን ነው የምናሰራው አይደል ሌላ አይነት መኪና ካለን ሌላ አይነት የሰራን አምላክ ጋር ነው መጀመሪያ መነጋገር ያለብን you know how you want me to go with this help me እና የሚሰማኝ በርጋታ ይቀመጣል ይላልና ዋናው መረጋጋት ያለው እዚህ ላይ ያለው እሱ ነው ልክ መሰማማት ስንጀምር okay that's your journey ካለ ያ ነው ጉዞሽ ካለ okay እንግዲህ ከዚህ በኋላ step by step I will take it እና እኔ support group I believe in God's word I speak God's word and I encourage prayer that's the first thing ብዬ ስለማስብ ቴሌኮንፈረንስ ያደረኩበት ምክንያት ይሄ ነገር በጣም ከባድ ነው ለመነጋገር ይሄ በሽታ አለብኝ ከማለት like I don't know እንደ ሌላ ነገር ነው የሚታየው it's not only for Ethiopians for any culture እኔ በስራ ቦታ ላይ ያጋጠመኝ for any culture ካንሰር ዳያግኖስ ሲደረጉ especially ለሚያቋቸው ለቤተሰቦቻቸው መናገር ከባድ ነው ስለዚህ I thought like you know teleconference works nobody see you nobody knows you እኔ ስማቸውን መናገር ያለባቸው ወይም ዳያግኖሲሳቸው መናገር ያለባቸው ጥያቄ ከጠየቁ ሐኪሙ በተረፈ ግን ይገባሉ about 45 to 60 people by every Tuesday ይገባል wow ከዛ ውስጥ maybe 5 እና 6 ሰው ነው የሚናገረው እና ዋናው የኔንትን ላንጉዌጅ ቤሪየሩንና ፍርሃቱን ለማውጣትና አንድ ሰው በአንድ ጊዜ ለመርዳት ነው ምክንያቱም we go to work we help 100 people millions people again what about our people
ምክንያቱም ሐኪሞቹ ብዙ ነገር ይናገራሉ ኪሞ ፎርጌትፉል ያረጋል ብስጭት አለ ድካም አለ ስራ ማጣት አለ አፒታይት ማጣት አለ ኢነርጂ ማጣት አለ ኢሞሽን ጉዳይ አለ ያው ከቤተሰብ ጋር የሚኖር ፋሚሊ ኢሹ ይኖራል ያ ሁሉ ነገር እያለ እንደገና ደግሞ በዚህ ጉዞ መጓዝ ቀላል ነገር አይደለምና አይዟችሁ ማለት ትልቅ ትሪትመንት ነውና አይዞሽ ለመባባል ነው ሰፖርት ግሩፕ እና I believe in it helps me a lot. Thank you so much Azeb. So አሁን ይሄንን right now የሚያዩ ወይ በኋላ ሪኮርድ የሆነው የሚያዩ ሰዎች ይሄን ሰምተው join ማድረግ ከፈለጉ how do they join your support group? My support group right now meet የሚያደርገው every Tuesday 8 p.m. Eastern time ነው እና ቁጥሩ 515-604-9397 ነው ኮዱ 125419 ነው ቻት ላይ ጽፈዋለሁኝ then okay you can get it እና ከየትኛው ስቴት አንዳንድ ጊዜ ስጠይቅ ከ12 ስቴት ከ10 ስቴት የሚገቡ ሰዎች አሉ ጥያቄ ካላቸው የሚገቡ ሰዎች ጥያቄ ከጠየቁ በጠየቁት መሰረት ሐኪምም ሆነ ነርስም ሆነ ኒውትሪሽኒስትም ሆነ ለማቅረብ ሞክራለሁ በተቻለ መጠን እና ከኢትዮጵያዊ በአማርኛ ከሚያስረዳ ሰው እንዲሰሙት ማለት ነው ከሐኪሞቻቸው ውጪ ያ ማለት ሙሉ ለሙሉ 100% አድቫይስ ይሰጣል ማለት ሳይሆን ነገር ግን ክሊር ያልሆነላቸውን ነገር በቋንቋቸው ክሊር ለማስደረግና ሌላው ደግሞ እኔ ብቻ አይደለሁም አንቺ ብቻ አይደለሽም አይዞሽ እንሻገረዋለን እናልፈዋለን ለማለት ነው ኦኬ በጣም አመሰግናለሁኝ and like I said at the beginning of the show I admire Veronica አንቺንም በጣም ነው admire የምናደርግሽ ከዚህ በኋላ ስንጨርስ I would love to know if there's in any way I can support you to be able to support our colleagues ወገኖቻችንን Veronica I know you're not part of the panel ግን ስለ support group since this is your foundation I would like to hear from you anything you would like to say sure በጣም ደስ ይለኛል ያው አልፋ እንደሚታወቀው ሁለት እንትን ያለው አንደኛው ትልቁ ደግሞ እዚህ DMV ኤሪያ እህቱማማቾችን ሰፖርት በማድረግ ነው ሰርቫይቨሮችንም including their caregiver እና I can't emphasize anymore እኔ መጀመሪያ ዳያግኖስ እንደሆንኩኝ ያው እኔም ልክ በባህላችን ለሰው ለማንም አልነገርኩም but my nurse ከሆስፒታሉ ሰፖርት ግሩፕ ጋር አስተዋወቀችኝ እና እዛ ሄጄ የነበሩት ሴቶች በሙሉ በጣም ሰፖርቲቭ እና እንትን ስላሉኝ ነው ወደ ሰፖርት እንትን ያደላሁትና ማረሳው እኔም በወቅቱ ማሰክተሚ ጡት ይቆረጣል ተብዬ ለሴት ልጅ ጡት መቆረጥ በቃ በሰዓቱ በተለይ በቃ በጣም እንትን ከብዶኝ ነበር እና እዛ የነበሩት ሴቶች በሙሉ ከፍተው ያሳዩኝ this is nothing ከዛ በኋላ እንደዚህ ኮንስትራክት ይሆናል ከፈለግሽ በእንደዚህ ይሆናል ምናምን ሲሉኝ በቃ በጣም ኢንላይትድ ሆንኩኝ እና አሁን ልክ እንዳላችሁት የቆዳ መጥቆርም የመሳሰሉት ሌላም የፀጉርም ሉዝ ማድረግ አብረን ያ ሰው ያለፈበት ስለሆነ ሁሉም የተለያየን ስለሆነ ሁላችንም ያንን ኤግዛምፕል እንሰጣጣለን እና ያ ለመጀመሪያ ጊዜ ዳያግኖዝ የሆነ ሰው እንደዚህ መሆን ከዛ እንዴት እንደዳነም ያ ቆዳው ጥቁረቱ አልፎ ፀጉሩም ረግፎ እንደገና ፀጉሩ እንደተመለሰ in real ሲያዩ ያ ሰው በቃ I can't emphasize የሰፖርት ግሩፕ እና እባካችሁ እህቶች እዚህ በተለይ DMV ኤሪያ ላላችሁ ያው እዚህ የኛ ምሳሌ ነው ስማችን we want to be example so ምሳሌም ጋር እንደዚሁም ደግሞ የአዜብን ደግሞ I can't admire her enough every Tuesday ብዙ ጥሩ ኤክስፐርቶች ታመጣለች every Tuesday ደግሞ በስልክ ካላችሁበት መሳተፍ ትችላላችሁና ራሳችንን ኤጁኬት እናረጋለን ከእንደዚህ ፊር ውስጥ እንዳንሆን ፊር ነው እንግዲህ አንደኛው ትልቁ የሚገለን የመጀመሪያ ጊዜ ስንሰማ በፊር እንሞላለን ተሻግረን ስላላየ ነው በቃ ራሳችንን እናወድቃለንና ለትሪትመንቱም ለምኑም ላንደርስ እንችላለን ግን በዛ ሰዓት አይዞሽ እኔ እኮ ይሄንን አልፌ ነው የምትልህት እኔ እኮ 2 አመቴ ነው እኔ እኮ 5 አመቴ ነው
እኔኮ 20 ዓመቴ ነው የሚሉ እህቶች አሉና አጠገባችንና ይሄንን እንማማራለን on top of that ደግሞ ማናቀውን እግዚአብሔር ስጣቸው አሁንም በድጋሚ እናንተንም በአበሽ ኢትዮጵያኖች ኤርትራኖች በዚህ ፊልድ ያላችሁት ስንደውልላችሁ አዜብን ብዙ ኤክስፐርቶች ታመጣለች እኔም አንድ ፎን ኮል ስደውል ሁላችሁም ለዚህ ጉዳይ ሬዲ ናችሁ ህዝባችሁን ለማስተማርና እኛም ብዙ ጥሩ እየጋበዝን ራሳችንን ኤጁኬት እናደርጋለንና ከፊር እንድናለንና ምንድነው ሌላው የቤተሰብ ኬር እንዳለ ሆኖ ግን ያ ቤተሰብ በእኛ መንገድ ስለማይሄድ መናገርም ማፈርም ሆነ የመሳሰሉት ነገሮች አንናገር ይሆናል ለቤተሰቦቻችን ግን እንደዚህ አብረን የተሳሰረን እህቶች ጋር አንድ አይነት ጉዞ ስለሆነ የምንጓዘው ምናፍረው የለም ምንደብቀው የለም በቃ እኔም እንደዚህ ሆኛለሁ ይሄ መድኃኒት ሶስት ያልተስማማኝም እኔም እንደዚህ አርጎኝ ነበር ይሄን ውሰጅበት እኔም እንዲህ አርጎኛል ይያልን ከኤክስፒሪየንስ not necessarily ከሳይንሱ ባይሆን ከኤክስፒሪየንሳችን ግን ኤክስፒሪየንስ ደግሞ የበለጠ ትልቅ እርዳታ ስለሆነ ከኤክስፒሪየንሳችን ብዙ ሼር እንዳራረጋልና በድጋሚ I can't emphasize ባካችሁ you're not alone በዚህ ጉዳይ የሚሄድ ፈልጉ Tuesday every Tuesday አለ በወር አንዴ ደግሞ ምሳሌ አሁን ደግሞ በዙም ነው የምንገናኘው ሶ ካላችሁበት መገናኘት መወጣት እንችላለን ሌላው ደግሞ ለኬር ጊቨሩ ደግሞ የኛ ህዝብ ብዙ ካለማወቃችን እንጎዳለን በአስተያየትም ሆነ በመሳሰሉት እንትንስና ካወቅን ግን የሚባለውን እናቃለን የሚሰጠውን እርዳታ እናቃለን ስለዚህ ኬር ጊቨሮቻችንንም እዚሁ አብራችሁን በዚህ ጉዳይ እንድትጓዙ አሳስባለሁ ኦኬ thank you Veronica ኦንላይን ጥያቄ እንደመጣ ቼክ እናደርጋለን ግን before that አንድ ጥያቄ አለኝ ለሊሊ አንዳንድ ጊዜ ምን ሰማለን after people cancer survivors or while they're going to treatment they talk a lot about በቃ ካሁን በኋላ ኦርጋኒክ ምግብ መብላት አለብኝ እንደዚህ ማድረግ አለብኝ እንደዚህ ስለ ኢንቴክ እና is organic nutrition intake የሚያስፈልግ ነገር ወይ ነው ወይ በጣም ከባድ ጥያቄ ነው የምትጠይቀኝ መሰለሽ እኔ ሁሉ ጊዜ ኮሚኒቲ ሰውነታችን እንደምንጠብቅ ራሳችን ልዩ እንደሆነ አሁን ኪሞቴራፒ ቢወስድ አንድ ሰው ቶሎ ሪስፖንድ ያደርጋል አንዳንዱ ባንድ ወር አንዳንዱ ሞል ይፈጃል አንዳንዱ ስለዚህ የራሳችን መንገድ እንዳለ ሁሉ ይሄ ደግሞ ኢንካም አለ አካባቢሽ አለ ስለዚህ ኦርጋኒክ ካልበላ ሰው አይኖርም ወይ ይታመማል ወይ ነው እስካሁን ድረስ ሰርቫይቭ ተደርጓል ግን አንዳንድ ነገሮች አሁን ሞር እያወቅን የመጣ ነው አለ ፍራፍሬና አትክልት ሲበቅል ምርቱን ለመብዛት ሲባል የሚረጩ መድኃኒቶች አሉ የሚረጩ መርዞች አሉ ስጋ ሞር ብዙ እንዲያመርቱ ሲባል ሆርሞን ይወጋሉ ላይክ እንደሱ አይነት ነገሮች ወተትና ስጋ ውስጥ ሆርሞን ነው የምንፈራው አትክልትና ፍራፍሬ ውስጥ የሚረጩ ጀርም ባክቴሪያ ለመግደል የሚረጩ ነው የምንፈራው ግን ቤትሽ ወስደሽ በደንብ አጥበሽ በስሎ የሚበላ ነገር ላይ ሪስኮቹ ሌስ ነው ከተቻለ ኦርጋኒክ ታጥቦ የሚበላ ሊሆን የምትለው ነገር እንደ ሰላጣ እንደ አፕል እንደ ፒች ኔክታር ምናምን አይነት ነገር በሙሉ ከተቻለ ኦርጋኒክ ቢሆን would be good if not ደግሞ በደንብ ማጠብ ወይም ደግሞ ማብሰል ለምሳሌ ኬል ምናምን አይነት ነገር ጎመን አበባ ጎመን እንደሱ ነገሮች ታጥቦ ይበስላል ከውሃው ይደፋል ከውሃው ጋር አንዳንድ ኒውትሪየንት ይሄዳል ግን እንትኑም መርዙም አብሮ ይሄድልሻል ወተትም አለ ሆርሞን ግን የወተት በጥናት ጉዳት የለውም ስለሚባል ያው አሁንንም ሆርሞን ያለው ወተት ይጠጣለን ኦርጋኒክ ግዴታ መግዛት እንችላለን አቅም አለን ለኦርጋኒክ ለመግዛት ከተባለ ለምሳሌ አፕል ብዙ የሚረጩ ነገሮች አሉ አፕል ስትሮበሪ ብሉቤሪ ሰለሪ እንደዚህ ቆዳቸውን ለቅለቅ አርገሽ የምትበያቸው ነገሮች ኦርጋኒክ መብላቱ በደንብ ያዛል ለውጥ አለው ለውጡ ፔስቲሳይድ ካንሰርሽን ማባዛ ለማባዝ ሳይሆን ሰውነትሽ ደግሞ በሌላ ነገር እንዳይቆጣ ማለት ነው ተቆጣ ብለሽ ካሰብሽ እነዚህ ምንላቸው ነገሮች በሙሉ አንደኛ ለሱ ነው የሚጠቅሙት
ሰውነት እንዳይቆጣ የተቆጣን ነገር ለማስወገድ ይጠቅማሉ ግን ፔስቲሳይድ አርጎ ይሰጡሽ ግማሹን ስራውን እዛ ያንኑ ፔስቲሳይድ ዞር ሲያረጉልሽ ሊፈጁ ይችላሉ የግድ እነሱን መብላቱ ሁሌም ጠቃሚ ነው አላቸው ተብሎ መጥቶ ያለባቸው አይደለም ግን ከተቻለ አፕል ስትሮቤሪስ ብሉቤሪስ ከፍሬ ውስጥ አንደኛ አፕል ነው ማረገው ስትሮቤሪ እና ብሉቤሪ ትንንሽ ናቸው ቆዳቸው ስስ ነው ስለዚህ ፔስቲሳይድ ካለ ወደ ውስጥ የመግባት እድል አለው ስታጢ ያብላሻቸዋል ብለሽ ላይፍ የማጠብ እድል አለ ስለዚህ እነ ጎመን ግን ይታጠባሉ ሴለሪም እንደሱ ነው ግን አንዳንድ ነገሮች ስጋም ሆርሞን አለው ስለዚህ ሊሚት አርጎ ግን ስጋ ትብሉ ልላችንም አለዛ ደግሞ ውድ ስለሆነ እሱን አቮይድ አድርጎ ሰው ስጋ ከማይበላ ቬጅታብል እና ፍሩት ከማይበላ ያው ስለዚህ ሚድል ግራውንድ ነው አድቫይስ ለሰው ምክር ሲሰጥ የሚችለውና የማይችለው ነው ኢትዮጵያ ያሉ ሰዎች ያሉ ሰው እዛ ኦርጋኒክ ነው ይባላል በደንብ ነው እነዚህ የሚረጩት ነገሮች የገቡት ስለዚህ የትም የተበላ ማሰብና ከየት ነው የምገዛው ይሄኛው እንዴት ነው ብሎ ሰፖርት ግሩፕ ያስፈልጋል ልክ እንደ እውነት because ማጣራትና የቱ ይሻላል ብሎ ለማወቅ ወይም እንደዚህ አይነት ኢንፎርሜሽኖች አሁን በዚህ ሀገር ሆነ ለዚህ ሀገር ሰው ይሄ ኢትዮጵያ ሆነ እንደዚህ ብሎ የሚወጣበት ቦታዎች ያስፈልጉናል እና ደግሞ ሁሉም አሁን ኦርጋኒክ እንደሚባለው ሰፕሊመንት አሁን ሰፕሊመንት ሁሉ ቫይታሚን ዲ ያንሰኛል ብሎ ማለት ሰው ቫይታሚን ዲ ይወስዳል ያላነሰውም ሊሆን ይችላል ካላነሰሽ ብዙ ስትወስጂ ፓራታይሮይድሽን ታሳንሽና then you know ቢልድ የሚያደርግ ነገር እየወሰድሽ then ያረጀውን አጥንትሽን ዞር የሚያደርገውን ነገር አታረጊም አሮጌው ያኛው ሆርሞን ደግሞ የሚጠቅመው የአሮጌ አጥንትሽን ዞር ሊያደርግ ነው so ይሄ ዲው መጥቶ እንዴት ያግዝሻል አሮጌው አልተነሳለትም ስለዚህ አጥንትሽ መታው ማለት ነው ብዙ ነገር ስናረግ ከጎን የምንወስዳቸው ነገሮች ኦርጋኒክ ንግዛም ጋር ከሰው ጋር ብንነጋገር ገንዘብ የለኝም ብዬ ኦርጋኒክ ለመግዛት ከማልበላ መብላቱ ሞር አድቫንቴጅ አለው ከቻልሽ አንዳንዶቹን ነገሮችን ኦርጋኒክ መግዛት ግን ሁሉም ነገር አለ አሁን ዘይት ኦርጋኒክ ሲሉ ኩምክና ነው ስለዚህ ዳዝ ሜክ a difference የበሰለ ነገር አንዳንድ ነገር ኦርጋኒክ ሲሉ ፍሎት የለውም ግን ሁሉ ነገር ኖ ኮሌስትሮል ይባላል ዘይት ላይ ዘይት ብትፈልጊም ኮሌስትሮል የለውም ስለዚህ ግን ኖ ኮሌስትሮል ሲሉሽ ኮሌስትሮል የሌለው ዘይት ብለሽ ትገዛለሽ አኒማል ፕሮዳክት ላይ ብቻ ነው ኮሌስትሮል ያለው ሶ አንዳንድ ጊዜ እንደዚህ ሲምፕል ኖሌጅ እንዳልኩት ሜቢ እናንተ ትፈጥሩና አንድ ገኝ ይኖረኛል ሁሉ ሰው ጋር መናገር ነው ግን Thank you. ይጠቅማል አንዳንዴ Thank you, Lily. I feel like your nutrition section show ለብቻው ያስፈልገናል beyond cancer for all of us. So thank you so much for elaborating. Veronica, online የመጣ any questions that address ማድረግ ያለብን? ያው ለሊሊ ነው ለኑትሪሽናችን አንደኛው እስቲ ሼር ታርገን ስለ ኢትዮጵያ ምግብ በሄልዚ ዌይ እንዲ ኩክ ተደርጎ እንድንበላው ያበሻ ምግብ ግን አይ ቲንክ በጣም ኩክ ስለምናደርገው መሰለኝ የሚለው በጤና መንገድ ተሰርቶ ልንበላው የምንችለውን ለሊሊ ነው መብሎቻችን እያንዳንዱን ነገር ምስር አትክልት ስጋም በግም ዶር ስታስቢ ሁሉም ስማቸው ጥሩ ናቸው አሰራር ላይ ትልቅ ችግር አለ ስለዚህ አሁን ትራንስፋት ማርጀሪን ነገር ምናምን አንዳንድ ትራንስፋት መጥፎ ነው ለካንሰር መጥፎ ናቸው የሚባሉት ነገሮች በኃይለኛ ሂት በኃይለኛ ሙቀት አንድን ነገር ወደ አንድ ነገር ለመለወጥ ስትሞክሪ ጤነኛው ነገር ወደ መጥፎ ነገር የመቀየር ስላለው ነው እና እኛ ይሄ ብዙ አቁላልቶ የመስፋት ባህላችን ለበዓል ለምናምን የምንሰራው አይነት እሱ ለሁሉ ሰው ለጤንነት ጥሩ አይደለም ብዙ አቁላልቶ በቅባት አቁላልቶ በዘይት አብስለሽ እና አንዳንድ ለየት ያለ አይነት አሰራር ያስፈልገናል ሽንኩርቶችን በውሃ አብስለን መጨረሻ ላይ ዘይትና ወይ ቅቤው ጋር የምናደርግበትን ከሳት ጋር ያለውን ግንኙነት ማሳነስ እስኪ በስል ስለሆነ የምናቁላለው በውሃ ካበሰልሽው ያችኛዋ ታንስልሻለች ሳት ላይ የምታቀርብ ማለት ነው
አሁን ቅድም እንዳልኩት አጥባችሁ መድፋት ጎመንና ምን አጥቦ መድፋት አንዳንድ ጠቃሚ ነገር ይደፋ ይሆናል ግን ብዙ ሌላም የሚጠቅምሽ ነገር አለ ስለዚህ አሁን ምስርና እነሱን አጥበሽ ስትደፊ ሊጎዳ የሚችል ነገር ይኖር ይሆናል ሰው ግን የሚቀረው ግን ኩክ ስታረጊ ላይላዩን አድርጎ በደንብ ካበሰሉት ብዙ ነገር it's fine ዋናው ሁሉ ነገር መብላታችን ማቁላላት በጣም እሳት ላይ ብዙ ማድረግ ነው ብዙ ነገር ይገላል እንትን ይገላል ዘይት ከሆነ የምታቁላዩ ወደ ሃይድሮጅኔትድ የሆነና ወደ ፍሪ ራዲካልስ የሚባሉ ነገሮች ሰውነታችን ውስጥ በጣም ያስነሱ ወደፊትም ወደ ካንሰር ለመቀየር እድል ያላቸው ነገር ሊያመጡ ይችላሉ ስፓይስስ በርበሬ ምናምኖች ደግሞ ከተጠቀምን እዚህም ሀገር ሆነ ኢትዮጵያም ሆነ የተወሰነ ጊዜ ደባልቀን አስቀምጠን ለምሳሌ እዚህ ምን ያለው ብዙ ጊዜ ውጪ ካልቀዘቀዘ በወደ ቤት መግባት የለበትም ይባላል ስለሚበላሽ መብል ይሰራና ውጪ ይቀመጣል ግን አነስ ያለሽ ከሆነች በወደ ቤት መቀዝቀዝ ትችላለሽ ቶሎ አማስለሽ ማጣደፍ ትችላለሽ ግን ለሊቱን ሙሉ አሳድረሽ ውስጥ ይቀዘቅዝ ካሽ ግን የቀሩ ጀርሞች ካሉ ማሳደጊያ ጊዜ ሰጥተሻቸዋል ትንሽ ነገሮች አሉ እንደሱ አሁን አዋዜ ምናምን በጥብጠን ቁጭ እናረጋለን ወዲያው በወደ ቤት ካልጨመርሽ ውጪ ሲቀመጥ ውስጡ ሊያድጉ ይችላሉ የሚያድጉት ግድ አንዳንዴ የምታየው ሻጋታ ስላበጀ ብቻ ሳይሆን ውስጥሽ ሊያሙሽ የሚችሉ ነገሮች አሉና አንዳንድ አሰራር መብላችን ግን በአጠቃላይ ግን ኢትዮጵያ ከሆነ ማቁላላቱን እስካሳነሱት ድረስ የሚገዙበትን ቦታ በደንብ ተታጠበ ግን ከባድ ነው አንዳንድ ሰው ይችላል አንዳንድ ሰው አይችልም ማለት ስትመክሪ ኤንቫይሮንመንቱን አይተሽ የዛ ህዝብ ወይ የዛ ሰፈር ሰው እንዴት ነው ብለሽ ከዛ እንዲሻሻሉ እንዲረዱ ነው ግን እንደኛ ገዝተሽ መብላት ብዙ ምንም ያስቸገረው ሰው መብላችን ጥሩ ነው በርበሬ ጥሩ ነው ለደም ብዛት ለምን ሲነመን ማፍቶ መጠጣት የሚባለው ነገር ጥሩ ነው ሲነመን ሻይ ግን እንደሱ አይነት ነገር ነው ለጤንነት አሁን ድንብላል ብላክ ፕሬሸር ይቀንሳል ይላሉ ሰዎች አይ የብላክ ፕሬሸር መድኃኒት ይወሰዱ እንደገና ድንብላል ከጠጡ ወይም ደግሞ አይረንሽ አንሷል ተብሎ ሐኪም ቤት ሄደሽ አይረን መድኃኒት ሰጠሽ ከዛ በኋላ ሞሪንጋ ይጠቅማል ብለሽ ሞሪንጋ ትወስጃለሽ you double dose on your iron you might interfere with some medication ስለዚህ any በጎን ጥሩ ነው ተብሎ የሚወሰድ either western or Ethiopian medicine መምረጥ አለብን because you really እንዴት ኢንተራክት እንደሚያደርግ ካላወቅን መምረጥ አለብን ዝም ብሎ ሰው ስለነገረን ብቻ ማድረግ የለብንም እዚህ ያለ ነው ኢትዮጵያ ግን ያሉ ሰዎች እኛ ጋር ትንሽ ቸገር ብሎሽ የምትባያቸው ነገሮች በሙሉ የጤንነት መብል ነው ሽሮ ጥሩ ነው ሽሮና ጤፍ ከበሉ ስጋ ባይበሉ እዛኛው ውስጥ ያለው አሚኖ አሲድ እዛኛው ውስጥ ተጣርቶ የተሻለ ፕሮቲን የማግኘት እድል አለ ስለዚህ ምስር ውስጥ የተሻለ ፕሮቲን አለ ምስርና ሽምብራ ውስጥ ሞር ፕሮቲን ስላለ ስጋ ወድ ስለሆነ እነሱንና ጎመን በመብላት የጤንነት ኑሮ መኖር ይቻላል በትንሽ ስራ ማለት ነው ቅመም ደግሞ አሁን እርድም ፖዚቲቭ ነገር ተገኝቶበታል ሁሉም የቤት አትክልት ላይ ቤዝድ የሆነ መብል በሙሉ ጥሩ ነው አሰራራችን ማቁላላት ማሳነስ እና እንደ መድኃኒት ተብሎ በብዛት ሲወሰድ ማሰብ ያስፈልጋል ምን አይነት ነገር ነው የሚያደርገው ላይ አለ ስፔሲፊክ አንዳንድ ጥያቄ ካልጠየቁኝ ብዙ ላወራ ስለምችል አቆምኩ ቬሮኒካ ወደ አንቺ ተመልሼ እመልሳለሁ እዚህ ሌላ ጥያቄ አለ አዎ በጣም አለ ለዶክተር ኢትዮጵያ ነው ይሄኛው መሰለኝ okay does nipple retraction and change to the skin texture around breast always mean a symptom for breast cancer okay ጥሩ ጥያቄ ነው በብሬስት ኤግዛም ላይ ብዙ ነገር ዋች አውት ማድረግ አለብን and nipple retraction is one of a major sign of breast cancer ግን retract ስላደረገ እሱ ነው ማለት አይደለም sometimes people normally retracted nipples አላቸው እንደዛ በሚሆንበት ሰዓት ሁለቱም nipple ነው retract የሚያደርገው ግን ያልተለመደ retraction ሆኖ ማያቀው ከታየ እንትን move ማያረግ አይነት ከሆነ it's a sign of concern so when you do your breast exam definitely the breast retraction check መደረግ አለበት the other thing to check for also is
leakage አለ ወይ ከብሬስቱ so when you do after you do your breast exam nipple squeeze ማድረግ just for a few seconds እና anything comes out በተለይ bloody ከሆነ ወይንም clear ውሃማ ከለር ካለው they have to investigate it ሁልጊዜ cancer ነው ማለት ሳይሆን it's one of the signs as well. Then if you get like a milky discharge ወይ አረንጓዴ ጥቁር አይነት ከለሮች they're usually benign because ብዙ ፕሮሰሶች አሉ in our breast that can give us discharge. The two types that you want to be careful about is ደም ካለውና clear ከሆነ. So nipple retraction is one sign. ሌላው ደግሞ ከኒፕል ሌላ even our breast skin can retract ወደ ውስጥ. And that's because there could be a mass there that could be cancer. Skin pull ያደረገ fibros እንትን ያደርገዋል. pull ሲያደርገው ያው እንደ ዲምፕል ሆና ትታያለች. ሌላው sign in relation to the skin ይሄ pod orange የሚባላል where your skin ያልተለመደ አይነት መልኩ ይመጣልና ልክ የብርቱካን እንትን skin ይመስላል. All the little dots and holes. That's called pod orange. Assume another sign of that needs to be investigated ማለት ነው. So nipple retraction, skin retraction, pod orange, rashoች ካሉም ደግሞ they can be indicative, ይሄ ሁሉ these are new things that are coming up in your breath that you have to tell your physician about. እና if you have like red inflamed የሚመስል breast ካለ እሱን ቼክ መደረግ አለበት ሁሌ ካንሰር ነው ማለት ሳይሆን but it can be a very aggressive type of cancer called inflammatory breast cancer ስለዚህ we take it seriously. It could be an infection. Some people breastfeed ሲያደርጉ they get infection red ሊሆን ይችላል ስለዚህ ሁልጊዜ አንፍራ. We just have to take the step ለመታየት and that's the ፈርቶ አለመሄድ more እንትን harm ያመጣል. So you want to do that early. ሌላ ደግሞ we talked about breast leakage, skin changes, and then of course the lump when you do your monthly breast exam. So it could be a sign of breast cancer retraction and any change in your breast, just ask about it. It's okay. ሄዶ መታየት it doesn't take much to resolve the problem እና አለመፍራት ነው በቃ ይሄ ነገር አለ ማድረግ አለብኝ it's easier said ግን አሁን ቅድም እንደተነጋገር ነው about the emotional parts of breast cancer a lot of it is about fear. እንኳን እንደ breast cancer የሚያክል even blood test ለማድረግ ስንሄድ as our part of our annual physical some people don't go. They just don't go because መልሱን መስማት ስለማይፈልጉ ግን it doesn't resolve anything. more problem ነው more ወደፊት የሚያመጣውና ሄዶ early ታይቶ early take care ማድረግ ነው አንዳንድ ነገርና and it's so important with breast cancer and other things, but especially breast cancer. So I hope I Thank you. እዛው ያለች I have two more questions. So ሌላው ደግሞ ለምንድን ነው ያልወለዱ ሰዎች radiation recommended የማይደረገው? ያልወለዱ ሰዎች because depending on what the therapy is for, ለምሳሌ if you radiate for example your ovaries እዛ area ከነካ you can go into early menopause. Which means, you won't be able to have children. So that's one of the things. When they diagnose early breast cancer, one of the things that you have to worry about is radiation therapy. If they have a small cancer, lumpectomy አግኝተው እንደገና radiation የሚያደርጉ ከሆነ እሱን አይነት ነገር is a concern. እና በcounseling, they get special counseling ለእንደዛ አይነት ነገር. But it's because it will, your ovaries can kick you into early menopause. እና ለዚህ ነው. Okay, one more question for ET. Can you explain why breastfeeding helps to reduce breast cancer? Okay, breast cancer እንግዲህ ኮዙ አይታወቅም ግን a lot of times it's estrogen stimulate የሚያደርግ ኮንዲሽኖች ሲኖሩ ነው ይባላል. So when you are breastfeeding እነኝን አይነት environmenቶች ይቀንሳል. Having breastfeeding ከእንደዛ ነገር ይከልላል because it affects your hormones in your body and that's the main reason why. And so some of the protective factors related to this kind of thing is having late pregnancy, ወይንም early menstruation ይሄ ሁሉ ከኤስትሮጅን እና ከሆርሞን ሳይክላችን ጋር የተያያዘ ስለሆነ that's why it's recommended, or not recommended in some cases. It has to do with the hormones in our body. Okay. Veronica? ሌላ ደሊል ነው
እዚህ ላይ አንድ ነገር መጨመር ፈልጌ ነበር ከተቻለ Yes, go ahead, Azim. Okay. ዶክተር ኢትዮጵያ በተቀሰችው ላይ የሆርሞን ቼንጅ በሚያመጡ ነገሮች ባለችው ላይ ነው እና መጥቀስ የፈለኩት ምንድነው ስትረስ አንደኛው ኮዝ ነው ሆርሞናል ኢምባላንስ ለማምጣት ስትረስ ሲኖረን በቂ እንቅልፍ አንተኛም በስርዓቱ ላይ እንደሚያስፈልገን አንበላም እና ኢሞሽናችን ሼክ ሲያረግ ያኔ የሆርሞናል ኢምባላንስ ያመጣል እና ስለዚህ ኢሞሽናችን ላይ መስራቱ በጣም ኢምፖርታንት ነገር አለው ያንን ደግሞ ምን ማድረግ አለብን ለሚለው አንደኛ ኤክሰርሳይዝ like taking a walk 15 minutes walk ሊሆን ይችላል 15 minutes in the morning 15 minutes in the evening walk ብናረግ በተለይ ናቹራል walk ከሆነ ወጥተን ኤር ብሪዝም ሲያረግ ስትረሱ ትንሽ ይቀንስልናል ሌላው ደግሞ ያለንን ኢሹ ከቤተሰብም ጋር ቢሆን ከልጆቻችንም ጋር ቢሆን መነጋገር especially forgiveness you know አንድን ነገር ይዘን ቁጭ ካል እሱን ስናሰላስል ሳናቀው ስትረስ ውስጥ ሊከተን ይችላል እና ያንንም ደግሞ ቅድም እንዳልኩት ያው ሰፖርት ግሩፕ ዋናው መነጋገር ስለሆነ like የሚያስፈልገንን ነገር መነጋገር ለምሳሌ አሁን ይሄ እኔ every Tuesday ማረገው ግሩፕ ሻሎም ሰርክልስ ሰፖርት ግሩፕ ተብሏል እና ሻሎም ሰርክልስ የተባለበት ምክንያት ስፔሻሊ በኮቪድ ጊዜ ብዙ ጥያቄና መልሶች ብዙ ዲስከሽኖች ነበሩና እኔ ኤክስፔክት የማላረጋቸው ሰዎች ናቸው as a ኦነር ሻሎም ሰርክልስ ይባል ብለው ብዙ ሰው ሲጠቅም አይተነዋል ብለው ያስደረጉት እኔ I just my goal was to help one person እና መነጋገር በጣም ትልቅ ኢፌክት አለውና ሆርሞናችንን ደግሞ ቼክ ባላንስ ለማድረግ healthy eating በቂ እንቅልፍ ጥሩ ብዙ ውሃ መጠጣት በጣም ኢምፖርታንት ነው one more thing ሌላ ነገር ማለት የምፈልገው please don't forget caregivers ከበሽተኛው የበለጠ የሚጎዳው ኬር ጊቨሩ ነው ያልታወቀለት ስትረስ የሚመጣበት ያልታወቀበት ከባድ ኢሹ የሚመጣው ኬር ጊቨሩ ነው ኬር ጊቨሩ ቴክ ኬር ካልተደረገ በሽተኛው ራሱ ስትረስ ሌቭሉ ይጨምራል እና ኬር ጊቨር ሰፖርት ግሩፕ አለ ብዙ ቦታ ኬር ጊቨር ሰፖርት ግሩፕ አለ ኬር ጊቨር ሰፖርት ግሩፕ ለሚፈልጉ ሻሎም ሰርክልስ እንዳልኩት ሁሉንም ነገር ስለሚያጠቃልል እዛም መግባትና ማዳመጥ መማር ኢምፖርታንት ነው sorry Thank you. No apologies. Thank you so much. Okay. Veronica, I think your nutrition question አለ unmute yourself please. Yeah, thank you. ለሊሊ ነው እንደገና ኦሊቭ ኦይል ኩክ ቢደረግ ስለ ኦሊቭ ኦይል እንግዲህ ሶቴ ለማድረግ ጥሩ ነው እንደዚህ አሁን ተደባልቀዋል የተባሉት ኦሊቭ ኦይሎች ያለሽ ኩክ ማድረግ ይቻላል እንዳልኩት ቅድም ኃይለኛ ሂት ከሆነ ሁሉም ያው ጠቃሚ የሚባለው ነገር አንቲኦክሲደንት ፕሮፐርቲ ያለው ራዲካል ምናምን ኢንፍላሜሽን ይቀንሳል የሚባለውን አበላሸ ነው ማለት ነው በዘራሳችን እሱን ወደዛው እንቀይራለን በሃይ ሂት ከሆነ ግን ቅድም ባልኩት ፎርማት የተደባለቁት የፒውር virgin olive oil cold pressed የሚባሉት ለሰላጣና ለጥሬዝም ብሎ ከላይ ለማፍሰስ ቢሆን ጥሩ ነው ምክንያቱም በነፍታቸውን ብዙ እንገልባቸዋለን ግን ከሌላ ዘይት ላይ ተደባለቁታል እንደሱ አይነቶቹ ሶቴ ማድረግ ይቻላል ያበሻ መብል ለመስራት እኛ በመናረጋው አይነት ማቁላላት ምናምን ኦሊቭ ኦይል ባይሆን ጥሩ እንትን የለውም በሃይ ቴምፐሬቸር ዘይት መጥፎ መሆን የሚጀምረው ይሄ ብስ ብሎ መጨስ የሚጀምር ስሞክ ፖይንት የሚጨስበት ጊዜ ቦታ የሚባለው አለ በሃይ ሂት እንደውም በኦሊቭ ኦይል ከመስራት አሁን በቅቤ ብትሰሪ
አንዳንድ ጊዜ መጥፎ ቅባቶች የሚባሉት በእሳት ስትሰሪባቸው ለማቁላላትና ለሃይ ሂት እነሱ የተሻሉ ይሆናሉ። ካኖላ ኦይል ጥሩ ነው ከኦሊቭ ኦይል እንደውም በጣም ጤንነት ነው። ሽንኩርቱን ሁሉ አብስሎ ጨርሰው ካናቱ መጨመር እና ሞቅ ማለት ኦሊቭ ኦይል በጣም ጠቃሚ ነገር ነው። ስለዚህ ግን ብዙ ባይነካው እንዳልኩሽ አይነት የተደባለቀው ምንም ማለት ነው። ኦኬ ግን ካሎሪ ቬሮኒካ ሌላ ኒውትሪሽን ኳስችን አለ? one more last question ለሊሊ ጁስ ለምንጠጣ ሰው ይላል እና ጥሬው ላይክ ለምሳሌ ቻርድ ዳንደሊን ኬል ቢትስ የመሳሰሉትን ዝም ብለን በጥሬው ብናረገው ደህና ነው ወይስ ትንሽ ስቲም ማድረግ አለብን? ሌላ ደግሞ ስለ ፌጦ ትንሽ ልትነግሪን ኒውትሪሽን እንትኑ ላይ ይላል። ጁሶቹን ልጀምር። ጁስ በደንብ እዚህ ሀገር ከሆነ መታጠቡ ነው። በደንብ ከታጠቡ ጥሬያቸው ጥሩ ነው። ቢካዝ ሁሉም እነዚህ ቬጅታብል ነገሮች ሲበስሉ እነዚህ እኛ የምንፈልገው አይነት ቫይታሚኖች አንዳንዴ እነሱ አይጠፉም፣ ግን ፋይቶኬሚካልስ የሚባሉ በጣም ጠቃሚ ነገሮች እነሱ ናቸው። ድሮ ምን እንደሆኑ ሳይታወቁ በፊት ፍሩትስ ኤንድ ቬጅታብልስ ብሉ ሲባል ቫይታሚን ሲ ስላለው ነው፣ ቫይታሚን ኤ ነው ኢ ነው ይባል ነበር። ግን እነሱን በላብ ሲሰራ እነሱ ብቻቸውን አይደሉም ይሄን ያህል ጤንነት ለውጥ ሊያመጡ የሚችሉት። በሱ ነው እነዚህ ፋይቶኬሚካልስ የሚባሉ የታወቁት። እነሱ ፕላንትን ከሌላ ከጠላት ዞር ለማድረግ የሰራቸው ኬሚካሎች ናቸው ለፕላንቱ። ግን እዚህ ውስጥ እነዚህኛ መንበላቸው ውስጥ አሉ። ስታበሲ ብዙ ጊዜ በተለይ እንደ ብሮኮሊ አይነት እንደ ኬል ስፒናች በጣም ጥሩ አሏቸው። ስታበሲው እነሱን ብዙዎቹ ይሞታሉ። የሚሞቱ አይነት አሉ፣ ማይሞቱ አሉ። ጠቃሚም አለ ማለት እንደዛ ስለሆነ አበላሹ ማለት አይደለም። ስቲል ጎመኑ ስፒናቹ ብዙ ነው ያለው እና አንዳንዱ ይሞታል። ብሌንድ ሲያደርጉት አክቹሊ በጣም ባበሰልሽው ቁጥርና በጣም ድቅቅ ባለ ቁጥር የሚወጡ ደግሞ አሉ እና ቤኔፊሻል ናቸው። ለአንዳንድ ሰው አሁን እንደ ኬል ምናምን ቁርጥማት አሻለን ይልሻል ምናምን ህዝቡ ውስጥ ያለውን እናገኘዋለን። ሰውነታችን ከላይ ካልተከተፈ ከላይ ያለውን መፍጨት አይችልም። ሴሉሎስ አንፈጭም። የቬጅታብል ስኪን መፍጨት አይችልም። ሰላጣ ብትበይ ትልልቁን ከበላሽ ማለት በኋላ ብትመረምሪ እነዛ የላዮቹ ገል እንትኑ ዳይጀስትድ አይሆንም። ስለዚህ ተከትፎ ባረግሹ ቁጥር ሞር ኒውትሪየንትስ ስለምታገኙ ጥሬውን ብሌንድ ሲያደርጉ አይገደሉም ፋይቶኬሚካሉ and then they get more access ነው። የሁለተኛው ጥያቄ ፌጦ ለሁሉ ነገር ይሰራል ሲባል ለምንድን ነው ነበር ድሮ አይገባኝም። ዝም ብሎ የኛ ሀገር በቃ እንደ ጥንቆላ አይነት ይመስለኝ ነበር። ኒውትሪሽን ከተማርኩ በኋላ ግን የሁሉ ነገር ኮዝ አንደርላይን ኮዙ አንድ ነገር ሰውነታችን ሲቆጣ የሚያመጣው ኢንፍላሜሽን ነው። ሰውነትሽ ሲቆጣ ማርከርስ አሉ፣ የኢንፍላሜሽን ምልክቶች አሉ። ስለዚህ ፌጦ ሁልጊዜ ጥሩ ናቸው የሚባሉት ነገሮች አብሽ ምናምን የሚረዱሽ እዛ ላይ ነው። ሰውነትሽ ሲቆጣ በአንድ ነገር የተቆጣበትን ነገር ያስወግዱልሻል፣ እሱን ይቀንሱልሻል። ስለዚህ ተቆጥቶ ወደ በሽታ ከመቀየሩ በፊት ያሽሉሻል ማለት ነው። ችግሩ ፌጦ ምን ያህል 2 ቲስፑን ብሉ 3 ቲስፑን ይሄን ጠጡ ይሄን አፍሉ ለማለት ልኮቹን አላውቅም እና ለእያንዳንዳችን ኦልሬዲ እኛ ልዩ ነን እንደ በየግለሰብነታችን። ከዛ ደግሞ እኛ በማናውቀው ደግሞ አሁን ከኢትዮጵያ ሰው ፌጦ ልኮልኝ ሳረግ ራሳችን በደንብ እያዳመች ይሄ ነገር አሻሽሎልኛል ብለሽ በዚህ ቫይታሚን ሲ ይወሰድሽ፣ በዚህ ማአት ኦቨርዶዝ ኦፍ ኮፍ ሲሮፕ ይወሰድሽ፣ በዚህ ደግሞ ፌጦ አፍልተሽ ጠጥተሽ የቱ ነው ያሻለሽ ወይንስ የትኛው የቱን ለውጥ አመጣ? ስለዚህ ፌጦ ጥሩነቱ ምንም የተመሰከረለት ነው። ብዙ ስታዲስ አሉ የፌጦ ጥሩነት እና ሌላውን ትቼ እስኪ በፌጦ ሞክራለሁ ያን ከሆነ እንጂ እንዳልኩሽ ፌጦ አብሽ ድንብላል እነዚህ የመሳሰሉ ነገሮች ለተወሰነ ነገሮች ሲነመን ለስኳር የሚባሉት ነገሮች የታዩ ናቸው። ግን ዶዝ አናውቅም፣ የእኛን ሁኔታ አናውቅም። ራሳችን ላይ ኤክስፐሪመንት እንስራ ብለን እንድንዱላት እንደን እሱም ስትይ ከጎጃም የመጣችው ፌጦ መሆን አለበት እንጂ
አፈር ላይ አበቃቀሉ ራሱ ለውጥ ያመጣል የቱንም ነገር ስለዚህ ቀላል ነገር አይደለም ግን ፈይጦ በባህላችን የሚደረግበት ነገር እውነት ነው ማለት ነው ለሆድሽን ሲያምሽ ምን ሲልሽ አስቀድሞ ፕሪቨንት የሚያደርግ ቴንደንሲ ያለው ነው ብዙ Thank you. አንድ ጥያቄ ለዶክተር ኢትዮጵያ አለኝ እዚህ ጋር is regarding self check so እንደ ጤና ነገር ፊል ከተደረገ move የሚያረግና move የማያረግ can you repeat the explanation የትኛው ነው worrisome or not okay usually worrisome የሚሆነው የኛ normal breast lump ያለ lumpy breastaችን ስንነካው move around ያረጋል soft ነው እንትን ነው breast cancer ሲሆን ግን not always sometimes you know if it's not big enough you may not see these effects ግን breast cancer usually move አያረግም እዛው stuck ነው fibrosed ሆኖ እዛው grow የሚያረግበት ጋር ነው so when you move your breast around examine ስናረግ እንደዚህ በcircular motion አይደለ ያ ነገር እዛው ቦታ ላይ ነው የሚቆየው አብሮት ከእጃችን ጋር move አያደርግም so that's why it's more of a concern ግን my advice is any lump that's different move biaragum you need to get it checked out no just to catch it early because like I said treatment took ቀላል ነው resolve ለማድረግ ደግሞ ነው አይደለም የሚለውም ቀላል ነው እና it's not good to leave it እና እንደዚህ አይነት QC ሲሰጥ you know like it doesn't move your cancer yeah it's one of the properties ግን it doesn't mean ይሄ ነገር move ያደርጋል so I'm just going to worry about it when I go for my routine እና አሁን ግድ የለም እንዳንል ፈርቼ ነው you know so every lump has to be investigated every lump but more than likely if it's not moving if it's there you know with a cancer ያመለክታል I mean you know it's more concerning ለማለት ነው okay. most breast lumps I want to say because a lot of these examinations በፊሬት እንትን ስለሆነ most breast lumps are not breast cancer ስለዚህ እሱን በማይንዳችን ይዘን when we go for further evaluation እንደዛ ማሰብ ይሻላል you know cancer ነው ብሎ ከማሰብ probably not cancer and then go ahead and do what you have to do soon clarify ለማድረግ okay so one now you pay attention to your body now at the and so anything there is new further investigate because it could be anything it could be anything and most of the breast processes benign natural they are not cancerous but you don't want to take that chance absolutely so the earlier you go the earlier if anything bad you know is going on catch ያደርጉታል ወይንም ለኛም እንትን peace of mind ይጠቅማል oh it was just a cyst oh it was just a benign mass ያለን በቃ አንፈራም you know we'll take charge ማለት ነው yeah so thank you so much yes pay attention to your body whether it's something new or ምግብ ላይም ሲሆን መድኃኒት ላይም ሲሆን pay attention to your body because you're going to respond differently so don't mix things አንድ ጥያቄ መጣለ ይሄ ለሊሊ ነው so the question is avocado I guess እዚህ ሀገር ጥያቄ ነው ማለት አቮካዶ ኦይል አለ ኮኮናት ኦይል አለ ኦሊቭ ኦይል አለ is there which one is the best pretty much so which one is the best I want to okay I want to see okay maybe rank argilin እንደዛ ከሆነ or what do you recommend like የሚበላ like ሰላጣ ላይ versus cook ቢደረግ ላይ which one is best እንደዛ አይነት ነገር maybe they're different like እዚህ ሀገር ቅባት መብላት መጥፎ ነው ቅባት መብላት መጥፎ ነው ስለሚባል አንድ ቅባት ጥሩ የመፈለግ ቴንደንሲ ያለን ግን ቫራይቲ ጥሩ ነው ሳቹሬትድ ፋት ውስጥ ቅቤ የሚረጉ ነገሮች ውስጥ የሚያስፈልጉን ፋቲ አሲድስ አሉ የሚያስፈልጉን ንጥረ ነገሮች አሉ ሌላው ደግሞ በብዛት ብትበይ የማይጎዳሽና ለልብ የማይጎዳ የሚባሉት vegetable oil canola oil olive oil አይነት ናቸው አቮካዶ ኦይል እዛ ውስጥ ነው ግን አቮካዶ ኦይል ከኦሊቭ ኦይል ጋር የመመሳሰል ቴንደንሲ ጥሩ የሚባሉበት ምክንያት አሁን ለምሳሌ ካርቦሃይድሬት ተፈጭቶ ሲያልቅ ግሉኮስ እንደሆነው ፋቲ አሲድ ናቸው እነዚህ ፋቲ አሲዶቹ
ልዩ ልዩ አላቸው ግሉኮስ አለ ፍሩክቶስ አለ ልዩ ልዩ ካርቦሃይድሬት ተፈጭቶ ሲያልቅ ልዩ ልዩ አሉ መጨረሻዎቹ ፕሮዳክት አይደል የፋት የኦይሎቹ ደግሞ ፋቲ አሲዶቹ ልዩ ልዩ አሉ ስለዚህ አንዳንዶቹ እንደ ቅቤ ናቸው ሁሉም ሳቹሬትድ የሚረጉ አንዳንዶቹ ትንሽ በረዶ ቤት ስታረጋቸው ይረጋሉ ውጪ ስታረጋቸው አይረጉም አንዳንዶቹ ሁሉ ጊዜ ፈሳሽ ናቸው እንደዚህ አይነት እነሱ ለሰውነት የሚጠቅሟቸው ፋቲ አሲዶች ልዩ ናቸው ኮኮናት እንደ ቅቤ ነው የሚቆጠረው በደንብ ሁሉም የሚረጋ ነው ግን የሚጠቅሙ ፋቲ አሲዶች ስላሉት በሞዴሬሽን ብታረጋቸው ሁሉም የሚደረጉ ናቸው የኮኮናትን ቃና ነው ስለማልወድ ኮክም ቤክም ምንም ላረጋቸው ስለዚህ ከሱ ለአንዳንዴ ያስፈልጋል ከተባለ ለቆዳ በጣም ጥሩ ነው ሲደርቅ እጅሽ ምናምን እንዲመቀባት ምናምን ለመብላትም ስታረጊው የተወሰነ ግን ብዙ መደረግ ያለበት አለ ከቅባት ሁሉ ከምትበው ቅባት የሚረጉ ከአንድ ሶስተኛ የቅባትሽ ቶታል ባይበዙ ጥሩ ነው ፈሳሽ ቅባቶች ግን ምንም ብትበያቸው አይጎዱሽም ኦሊቭ ኦይል እና አቮካዶ ኦይል አይነት ደግሞ ጥቅምም አላቸው አይጎዱሽም ብቻ ሳይሆንም ሁሉ ጊዜ ሳይሆን የተወሰነ አይነት አሁን ኦሊቭ ኦይል ኃይለኛ በሆነ ቁጥር ስትቀምሹ በመረረሽ ቁጥር እነዚህ ቅድም ያልኳቸው ፋይቶኬሚካልስ የፕላንት ኦሪጂን ስለሆነ ፖሊፌኖልስ የሚባሉ ብዙ ልዩ ልዩ አይነት አሉበት አርትራይተስ ሊያሽል የሚችል ለዳያቤቲክ ሰው ሊያሻሽል የሚችል ምናምን አለበት ስለዚህ አንዳንድ ጊዜ እንደውም ኃይለኛ ፖሊፌኖል ያለበት ተገዝቶ በሁለት ቲስፑን ቴብል ስፑን ምናምን የሚጠጣ ሰውና ከሎሚ ጋር አርጎ በጣም ስለሚመር የሚያሻሽላቸው ሰዎች አሉ ሰው ለኩኪንግ እነሱን መጠቀም አንዳንዴ ከዚያን ያህል ውድ ከፍለሽ ማር ሲበዛ ይመራል አይነት ነው አንድ ቴብል ስፑን ሁለት ቴብል ስፑን ለሰላጣ ዩዝ አድርገሽ ቤኔፊታቸውን ማድረግ ትችላለሽ የታመምሹ ነገር ካለና ደግሞ ግን ሰው አነጋግረሽ ይሄ ጉድ ከተባልሽ ነው እንጂ ውድ ነገሮች ናቸው አቮካዶ ኦይልም እቺን የምታፈላው ድናት ኦሊቭ ኦይልም ኤክስትራ ቨርጂን በደንብ ይሄ ኳሊቲ ያለው ውድ ነው ሚክስድ ነው የሚባለው ትንሽ ልዩነት የምታገኙ ከካኖላ ኦይል ግን ውድ እንገዛዋለን ኦሊቭ ኦይል ስለሚል so it might not be worth it በደንብ አስቦ ገንዘባችንን ለማውጣት ሁሉም ጥሩ ኦይል ናቸው በበኩላቸው እነዛ ለሰላጣ ኮኮናት ኦይል በሊሚት ወደሽ ቃናው they're more or less አንድ አይነት benefits ያላቸው ናቸው ሁሉም mono unsaturated polyunsaturated ስም አላቸው በደንብ ረጅም ስለፋት ብቻ ስናወራ መስሎኝ ነው አንዱ ካንዱ አይሻሻልም ኮኮናት ኦይል በሊሚት መሆን አለበት because እንደ ቅቤ ነው saturated fat ማለት ግን ጠቃሚ ነገሮች አሉ አሁን በጣም ብዙ ስታዲስ አለ ጠቃሚ ነገር አለ ማለት ሁሉ ጊዜ እሱን ብሎ አይደለም ዳይታችሁ ውስጥ ብታስገቡት አትጎዱም ትጠቀሙ ይሆናል ማለት ነው ኦኬ በጣም አመሰግናለሁ thank you so much that was very elaborate ደውልሻለሁ ጥያቄዎች አሉኝ እኔ በኋላ so of course አሁን ስለ ኩኪንግ በደንብ የበሰለ ሲሆን all the vitamins go out ይባላል what about ይሄ is it the same effect like ይሄ በፕሬሸር ኩክ ማድረግ it retains the vitamins ይባላል ግን ስለሌላስ ኢፌክት አለው ወይ በሱ ላይ በጣም መብሰሉ ኑትሪሽን ቫልዩን በሙሉ እንትን ካንስል ያደርገዋል ወይስ እንዴት ነው I always wonder የተወሰኑ ዞሮ አሁን ቫይታሚን ሲ አሁን ብርቱካን ጁስ አሙቆ መጠጣት ለቫይታሚን ሲ አይደለም ቫይታሚን ሲ አይሄዳለች ኦኬ ሌላ ነገር ግን ሌላ ቤኔፊት ማአት አለው ስለዚህ እኛም ማናውቀው ድሮ አልኩሽ ለዚህ ነው በልጅ እድሜ ነው ማለት ድሮ የምናውቀው ቫይታሚን ሲ ኤ ቢ ዲ አሁን ፋይቶኬሚካል የሚባሉ they're not essential we can survive without them ግን they really boost immune systems and decrease inflammation they have so many other potentials እንደሱ አይነቶቹ ነው የምንገለው አንዳንዴ በሂት አሁን ብሮኮሊ ውስጥ በጣም ብዙ አለ የተወሰኑት ይሞታሉ ግን by overcooking ደግሞ normally በዳይጀስሽን የምናወጣቸው ሌላ ፖዚቲቭ ነገሮች ስለዚህ if people like it overcooked it's okay because the other phytochemicals might be found in other foods or in other vegetables or in lettuce or in other stuff because your plant ውስጥ በሙሉ አሉ እነዚህ ነገሮች so the pressure cooker ማድረግ if you use the liquid ውስጥ የሚገባ በሙሉ ታገኛለሽ ግን you have to wash it very well because ያው እንዳለው በደንብ ከታጠቡ then pesticide ይኖራል
በደንብ ከታጠበ በኋላ if you cook and use the liquid it's fine. You know, አለዛ overcook ማድረግ nutrient ያሳጣል ሳይሆን it might kill some, but it might not, you know. I think as far as people eat it, absolutely not capsule. If there is a target I want, broccoli and then lung cancer ምናምን ይጠቅማሉ የሚባል phytochemicals አሉ. Those die. Microwave ስታረጋቸውና ብላንች አርገሽ ገንፈል አርገሽ ስታወጪ ብዙ የሚቀሩ አሉ። ካበሰልሻቸው የሚሞቱ አሉ። ግን there are so many, literally thousands more in it. ስማቸው ገና discovered ያልሆነ that are beneficial. So አብስለሽም ከበላሽ benefits አለ. In general, between pressure cooking and ዋናው በhigh heat ስታረጊ የሚሞቱ አሉ ነው. In terms of them being eliminated, load አይኖረውም። ግን in terms of ብስል ማለቱ pressure cooking ሴሉሎስን ሞር ስለሚያፈርስልሽ ውስጥ ያሉትን ደግሞ አክሰስ ማታረጋቸውን ሞር ታገኛለሽ። ብሉ ነው ቬጅታብል እንደፈለጋችሁ ቦታ ነው። Balanced diet is a key number two. It's all about balance. Because there are some that are definitely there is give and take ማለት ነው between cooking. If you eat it raw, አሁን እንደ ተልባ you eat it raw, ቀጭ ያርሽ ከበላሹ, since I said we can't digest the top, so ብዙ ሉዝ ታረጋለሽ። ሲፈጭ ውስጥ ያለውን አክሰስ ታረጋለሽ። ፋቲ አሲዱን ውስጥ ያሉትን ነገሮች ሁሉ ዝም ብለሽ ስትበይው ግን ከላይ ያለው ጀላቲናይዝ የሚያደርገው ነገር ለሆድ ድርቀት ጥሩ ነው። it's a soluble fiber, ለአንዳንድ ጨጓራ ህመም ምናምን ያግዛል። በትጌት ኮሌስትሮል ምናምን ይሄን ያግዛል የሚለው ለማግኘት ተፈጭቶ መሆን አለበት። so there are benefits to both. እና ግን ሲፈጨሹ you get all of it ማለት ነው። maybe you don't want to, it's okay. Thank you so much. በጣም ከባድ ነው አይደል? እንደዚህ ጠየቁኝ ቁጥር እንዲያወራው ማሳነሳለ። one more. Thank you so much. Lily ያለኝ ከታይም ካለ we have a couple of minutes. What's your advice about using microwave? መሰለሽኝ እንጃ ፍቼ ከሆነ ወደፊት ነው የማውቀው። ልጆችን በሙሉ በማይክሮዌቭ እያሞቁ ነው ያሉት። because evidence based ላይ ነው ማስበው ነው። ከሱ የበለጠ ቅቤ አትብሉ ሲባል ሰው ወደ ነጭ ዳቦና ስኳር ሄዶ ሞር በሽታ በዝቶብናል ከማይክሮዌቭ ዩዜጅ ይልቅ ማለት ነው። ስለዚህ there are things, pros and cons ስታስቢ መብል ኩክ ማድረግ ለማያደርግ ሰው ማይክሮዌቭ የብዙ ሰው ላይፍ ቀይሯል። just ታሞቂያለሽ፣ ለሳምንት መብልሽን ታስቀምጫለሽ፣ ታሞቂያለሽ። ድሮ የሚፈራው ኤሚት ያደርጋል ነው። ስለዚህ ውጪ ይመጣብሻል አይደል? ሲከፈት እንዳሁን አልነበረም። ማይክሮዌቭ የተሰራ ሲሆን ስንከፍተው ማይክሮዌቭን ራቅ ብለሽ ምን ካልሆነ ኤሚሽን ይኖርና አንቺ ራስሽ ትንሽ ዌቮችን ታገኛለሽ ነው። አሁን ደግሞ የሚያሳስበው ሴሉላር ሌቭል ሄደው ሊያፈርስ ስለሚችል ሲያሞቅ አሟሟቁ ልዩ ነው። እሳት ላይ በውሃ ከመቀቀልም ኦቭን ውስጥ ከመጨመር the way the heat work is ያንዳንዱ ዌቡ ያንዳንዱ ሴል ውስጥ ሄዶ ስለሆነ አንዱን ሴል ሰብሮ ራዲካል ፎርም ቢያደርግስ ምናምን የሚል አይነት ቲዮሪ ሊኖር ይችላል። ግን ማይክሮዌቭ ዩዘርስ ሞር ካንሰር አላቸው ወይ ምናምን የሚባል ጥናቶች ስላላየው የሚደግፈው ነገር የለም። ስለዚህ ያስፈራል። ግን ቃናው ምንም አንድ ላይ ሆን ይችላል። ካላስፈለገ አለመጠቀም ነው። እኔ ግን ያለሱ መኖር ስለማልችል ብቻ ነው። ግን ብዙ ሰው ሪስክ እንደሳን ነገር ሪስክ ይኖር ይሆናል። ግን ሚኒማል ነው ሪስክ ይሆናል። Okay, thank you. ሌላ ጥያቄ Veronica, are there any more questions? አይመስለኝም። You heard surge is not good, is it true? I don't know. What does surge? I'm not, so that I'm not clear on what the question is. Okay. Clarify Karago, we'll come back to it. Otherwise, it's 3:56 and Majammariya, I want to thank
the 3 experts that dedicated their time this afternoon on behalf of Alpha Breast Cancer Support Services. በጣም ነው ማመሰግናችሁ። ለኔ ብቻ ሳይሆን for many people you provided a lot of education, so thank you. I think Azeb Hadara support service support is extremely important, so accessun መድገም ፈልጋለሁኝ። so ማክሰኞ 8 p.m. Eastern time, ስልክ ቁጥሩ 515-604-9397, password 125419. So every Tuesday available. Please, if whether it's you're a patient or as a caregiver, join and ask questions. There's somebody on the other end listening, so which is excellent. Finally, Veronica, I want to bring it back to you as the leader of this organization and the leader of putting this together in this COVID world. I think we might have lost our annual run, but I think what we've gained over the last 4 weeks and 1 more week to come, it has been invaluable. So, Anshil, I want to give you back the closing remarks to you. በጣም አመሰግናለሁ አርያም። እናንተም ከኔ ጋር ሆናችሁ ይሄንን ነገር ልናሰካች ስለቻልን መጀመሪያ ክብር ለሱ ለእግዚአብሔር እናመሰግናለን። በተረፈ ግን በሙሉ በዚህ በ4 ሳምንት ውስጥ ለተሳተፉት ፓናሊስቶች፣ የራሳችን ሰዎች፣ ወገኖቻችን ህዝባችንን ለማስተማር እንደዚህ በመቻላችን በጣም አመሰግናለሁ። ከዚህም በመቀጠል በሚቀጥለው ሳምንት ደግሞ የሚቀጥለው ሳምንት ቅዳሜ ነው የሚሆነው በ31 1 p.m. ላይ ነው። በእንደዚሁ በፌስቡክ ላይቭ በዩቲዩብ ላይቭ ላይ ተሳትፋችሁ ዶክተር ግሩም የራሳችን አይ ክሌምም የራሳችን ሐኪም ነው የምለው ለሁሉ ነገር ጃምፕ አድርጎ የሚመልስልን እሱ አድሬስ የሚያደርገው ነገር አለ። እንደዚሁም ሌሎች አርቲስቶች ለሴቶች ደግሞ ጉዳይ የቆሙ አንዳንድ ተናጋሪዎችን ጋብዘንላችኋል። በዚህ እንድትገኙ እንደገና በድጋሚ ጋብዛለሁ። ያው ዌብሳይታችን abcsr.org ነው። እዛ ገብታችሁ ሁሉንም አክቲቪቲ ማየት ትችላላችሁ። በተጨማሪ ያው ምሳሌ ደግሞ ሰፖርት ግሩፕን በወር አንዴ ነው። በፊት ዲኤምቪ ኤሪያ ላለን ነበርን ፊዚካሊ። አሁን ግን ከየትም ኢንክሉዲንግ ከኢትዮጵያ ከየትም በዙም እንገናኛለን። በስልኩ ቁጥር 703-395-6093 ብትጠይቁ በዙሙን መሳሰሉትን ኢንፎርሜሽን እንልክላችኋለን። በድጋሚ በጣም አመሰግናለሁ። Thank you so much, Veronica. I am truly honored to moderate this conversation and to serve in the board for this organization. አመሰግናለሁኝ። መልካም ከሰዓት። Amen. ገባብን።